ደጃፍ ላይ እንገኛለን ህይወት ምሻው አብራኛለች እኳ እንደና ያመጣሽ እኳ እንደና ቆየኝ ጠላት ወጃለሽ ቅራሬ ወዳለው ግን ደጃፍ ነው ያለው እንግዲህ ጠላውንም አልጠላም በአሻሽ ሰዓት ማለት ነው እንደ ጨዋታሽ ታይቶ ልንጨምረልሽ እንችላል ገና ካሁን ይዋለሁ እንጃ እንግዲህ ናይስ በሶሻል ሚዲያ በተለይ በፌስቡክ ነው ዝነኛ የሆንሹ ማይካድ ነው ከዛ ምልሽ በጽሁፎችሽ በወጎችሽ በልብ ወለዶች እና በሌሎች ደግሞ ማህበራዊ ጉዳዮች ላይ በምጽፊያቸው ነገሮች በተለይ ላለፉት የተወሰነ ደግሞ አመታት አመታት አይባልም ብቻ ከአመት በላይ ልም ብለሽ ነው የጠፋሹ ለምንድን ነው ከጊዜው ጋር ይገናኛል ይመስለኛል ምናልባት አስተውለሁ ከሆነ ዳዊት የምንድነ የሆነው የሀገሪቷ ሁኔታ በጣም በሚያስቀይም ሁኔታ ተቀየረ ውጭ ያለው ነገር ሲቀየር ማህበራዊ ሚዲያ ላይ ደግሞ ያለውን ነገር ሁላችን ምናቀዋለን እና ከዛም በላይ ደግሞ እዛ ላይ ያለው መንፈስ ውይይትን የማይጋብዝ ስድድብን የሚያበረታታ የሚያወቃቅስ ከሀሳብ ይልቅ ስድብ ሆነ ሁሉ ነገር እና ስድብ የሀሳብ ዝቃጭ ነው ይባላል ና ዝቃጭ ውስጥ መቆየት ደስ አይልም ለማንም ሰው አንዳንድ ጊዜ ምን አስባለሁ ኔ በጣም ጥሩ ጊዜ ያሳልፍ ያለው ፌስቡክ ላይ ለአምስት ለስድስት አመታት እንዳልከው ሰው ያወቀኝ ፌስቡክን በመጠቀም ነው እድለኛ በዛም በጣም ምስጋናለኝ መጽሀፍቶቼም ከዛ የመነጩ ናቸው ግን አንዳንድ ቆሻሻ የበዛበት ቦታ ላይ ወይ መጥፎ ቦታ ላይ ረጅም ጊዜ ስትቆይ መሽተት ያቆማል ይባላል ትለም እንደዋለ እና መልመድ አልፈለግኩም ያንን ነገር እየለመድኩት መጣሁኝ ኔ ምዛ መንፈስ ውስጥ መግባት ጀመርኩኝ መርዝ እንደ መጠጣት ይሆናል አንዳንድ ጊዜ እና በግል ህይወቴ ላይ ተጽዕኖ ሲያሳድር ማየት ጀመርኩኝ ብሰለሰላሉ የሆነ ነገር አይችብ ክንክን ላለሁ እቃጠላለሁ ስራ መስራት እስኪያቅተኝ ድረስ በጣም በጣም አዝናለሁ አለቅሳለሁ እበሳጫለሁ እና እንዲህ በመሆን ፌስቡክ ና ይቼ ምን አተረፍኩ ለሀገር ምን አተረፍኩ ለራሴ ምን አተረፍኩ ለጓደኞቼ ለሚያነቡኝ ሰዎች ምናተረፍኩ ብዬ ስጠይቅ ምንም አላተረፍኩም እንደውም እያጎደልኩ ነው ስለዚህ እስቲ ደግሞ ትንሽ ጥሞናውን ሞክረው ብዬ ራካልኩኝ ለንባብም ጊዜ ይሰጣል ለኑሮም ጊዜ ይሰጣል ለሌላም ስራ ሌላም ነገር ላይ ለማተኩር ጊዜ ይሰጣል ና ጣመኝ አመት እቆያለሁ ሁለት አመት እቆያለሁ ብያለ ነበር የሚወጣሁት ግን ጣመኝ የጣመህን ደግሞ ነገር ለምን ትተዋለህ ለአጭር ጊዜ ያደረጓሉ ብለሽ ነበር አሁ እንደዚህ ለ2 ሳምንት ምናምን ብዬ ለራሴ የጊዜ ሰሌዳ አልሰጠሁም ግን ትንሽ እረፍት ሉሰድ ትንሽ ስ ላስብ አንዳንዴ ለማሰብም እኮ ጊዜ አይሰጥም ያ ቦታ ሁሉ ነገር የተገለባበጠ ዛሬ የወጣው አጀንዳ እዛ ላይ እንፏከታለን ከዛ ደግሞ በነጋታው ሌላ ምንቦጭቅበት ቦታ አለ ና እረፍት ማጣት መቅበዝበዝ ስሜት ሲበዛ ስ ዞር ልበል ብዬ ነበር የወጣሁት ከዞር ሲባል በጣም ጣም አለው ህይወትም የምታየውም ነገር ደስ ይላል ሁሉ ነገር ተስፋ አስቆራጭ እንዳልሆነ ሁሉ ነገር ጨለማ እንዳልሆነ ይታየኝ ጀመር ከዛ ስርቅና ሲስማማኝ በዛው ቀረው ግን እሱ አንቺ የጠፋሽበት ጊዜ ረጅም ጊዜ ፌስቡክ ላይ ስለቆየች ማለት ነው የተለየ ያልሽን አይነት የሽታው ተቀየረ ደስ አይል እንድት የሚያደርግሽ የተለየ ነገር ነበረው የእርስ በርስ ጦርነቱ መጀመሩ በጭሩ ከዛ በፊት ብዙ የፖለቲካ አቋሞች እንደነበሩ ይታወቃል ብዙ በዚህ በብሄርም በምንም ተቧድኖ መቧጨቆ የተለመደ ነው ፌስቡክ ላይ ማህበራዊ ሚዲያ ላይ ሁሉም ሰው የራሱ አስተያየት አለው እኔም የራሴ ስፍራ ነበር በፈለኩት መንገድ የምንቀሳቀስበት ጦርነቱ በተጀመረ ጊዜ ግን ነገሮች ሌላ መልክ መያዝ ጀመሩ በዛ ጊዜ ብዙ ምቾት የማይሰጡኝ ውይይቶች ውይይቶች ለማለት ይቸግራል ጭቅጭቆች ሲጀመሩ እዛ ውስጥ ያለኝ አስተዋጽኦ ተገቢም አደለም ወደፊት የምጸጸትበትም ነው ብዬ ስላሰብኩኝ በዛ ምክንያት ነው በዋነኝነት ይህን ነገር ማንበብ አለብኝ ቃል በቃል እንደለው ማለት ነው ያለኛ ስለኛ የሚመክሩ ሰዎች አይጥሙንም የምንለው ነገረ ስራቸው የ1884 የበርሊን የአፍሪካ ቅርጫ ኮንፍረንስን ስለሚያስታውሰን ነው ይሄ የመጨረሻ የፌስቡክ ፖስት ነው እና የመጨረሻሽ እንደሚሆን አውቀሽ ነው አሁን ካልሽጋ ጋር እያይዘች መችም አይደለም እንዳልኩ በጣም አሰላስዬ በዚህ ቀሉ ጣ ብዬ አለ የወጣሁት ይሄ የተጻፈበት ጊዜ ምናልባት የዚህ በእንግሊዝኛው የኖሞር ዘመቻ የተጀመረበት በጣም የተጧጣውፈበት ጊዜ ነበር ኢትዮጵያ ላይ ከባድና አላግባብ የሆነ ጫና ይደረግበት የነበረ ጊዜ ነው ከአለም መንግስታት ከአለም መንግስታት ለማለት ይቸግራል ከምዕራብ የአለም መንግስታት በዛ ሳቢያ በጣም ሲቆረቁረኝ ተመልሽ የጻፍኩት ነገር ነው እና ተመሳሳይ ነው ከጠቀስከው የበርሊን ኮንፈረንስ ጋር በእኛ ጣፈንታ ላይ እኛ ባልተወከልንበት ሁኔታ ውይይቶች ሲደረጉ በጣም ባልተለመደ ሁኔታ አምስት ስድስት ጊዜ በአጭር ጊዜ ስለኢትዮጵያ ስለ ኢትዮጵያ ኢትዮጵያን ያላሳተፈ ውይይት ሲደረግ ውሳኔ ሊወሰንብን ነጋሪት ሲጎሰም ሳይ እንደ ኢትዮጵያዊ ስላስጨነቀኝ ያችን ለተንፍስ የመጣሁት ከሶሻል ሚዲያ ስለራቅሽ ብዙ ነው ዛሬ ነገራችን ላይ ሶሻል ሚዲያ ጉዳይ የማነሳው ኦቪየስ በሆኑ ምክንያቶች ምክንያቱም በፌስቡክ ስለሆነ አብዛኛውን የጸሀፊነትሽንም ጭምር እውቅና ቀድሞ ያገኘሹ ማለት ነው ከፌስቡክ ብትርቂም የሚሞተው እየሞተ የሚታሰረው እየታሰረ ሀገሪቷ ላይ የሚደርስባት ነገር እየባሰ ሁሉ ነገር እንደቀጠለ ነው የማይሰማበት ስፔስ ውስጥ ሆኛለች ብዬ አላስብም ሰላሜን አገኘው ለማለት እንዴት አስቻለች ምን ያክልስ ከፌስቡክ መራቀሽ ምን ያክል አርቆች ነው ከውነታው ሰላሜን አገኘው ስል ከዛ የሚያስጠላ ድባብ የፌስቡክ ወይም ድባብ ማህበራዊ ሚዲያ ድባብ ወጣው ለማለት ነው እንጂ አገሪቷ ውስጥ ነው የምኖረው ምሰራውም ስራ በነገራችን ላይ ይሄ ደሞዝ ተከፍሎኝ ምሰራውም ስራ በቀጥታ ከዚህ ጋር የሚያገናኝ ስራ ነው በቀጥታ በግጭትም በተለያየ ምክንያትም ከተፈናቀሉ ሰዎች ጋር ነው ምሰራው ከህጻናት ጋር ነው ምሰራው ከሴቶች ጋር ነው ምሰራው እና ከችግሩ መራቅ አይደለም ወይም ችግሩ አያሳስበኝም ሰላም አግኝቻለው የደስታ ህይወት እየኖርኩ ነው ለማለት ሳይሆን እኔ የማየው ነገር እዛ የሚወራው ነገር ተመሳሳይ አለመሆኑን ተረድቻለሁ ህመሙ እንዳለ ነው ህመሙን ግን እኔ በራሴ መንገድ ነው የማገኘው አሁን ከማህበራዊ ሚዲያ ወይም ከፌስቡክ ሪቄ ስመጣ በነገራችን ላይ ፌስቡክ ወይም ማህበራዊ ሚዲያ ላይ ስንሆን ምንድን ነው የሚፈጠረው አጀንዳ ነው የሚሰጠን አደለ እንዴ ፌስቡክ ራሱ እንዴት ነው የሚሰራው ብለ መጀመሪያ ነገር ብትጠይቅ አንደኛ ከአንተ ጋር በሀሳብ የሚግባቡ ሰዎችን አጀንዳ ብቻ ነው የሚገፋልህ አንድ ስለዚህ በእነሱ ይሄ ማጥለያ ነው ተጠሎ ነው መረጃ የሚደርስ። ካልሆነ ደግሞ ሁሉ ጊዜ አንተን ሀሳብ የሚተቹ ና በተቃራኒው አቅጣጫ የሚቆሙ ሰዎች አንተን ለማነሳሳት የሚመቹ ነገሮችን እየመረጠ ነው የሚያበላህ አደለም የሚመግብህ ስለዚህ ለራስ ማሰብን ይከለክላል ውጭ ስሆን ግን እውነታው ከባድ ቢሆንም እንዳልከው ሰዎች እየተፈናቀሉ ነው በግፍ እየተገደሉ ነው በግፍ እያለቁ ነው የደም ጎርፍ ውስጥ ነው ያለ ነው በጣም አስፈሪ ጊዜ ላይ ነው ያሉ ነው ለሀገራችን እጅግ የሚያሳዝን ጊዜ ላይ ነው ያለ ነው ነገር ግን ያንን የምረዳበት መንገድ የማዝንበት መንገድ የህይወት መንገድ ነው የራሴ መንገድ ነው ሰው በሚለኝ አይደለም ወይም ደግሞ እዛ ጋር በሚደረገው ውይይት ክርክር ጭቅጭቅ አንዳንድ ጊዜ እቂቱን ደግፎም እኮ የሚያወራ ሰው ታገኛለ አለ ማህበራዊ ሚዲያ ላይ ያ ሁላ ነገር ያን ሁላ ግሳንግስ ትቼ መውጣቴ ነው ሰላም የሰጠኝ እንጂ ከዛ ወተህም እውነታው ኮ ፊት ለፊት ነው ያለው ምን ሩቅ ኮ መሄድ አያስፈልግም እያየ ነው አደለም እንዴ ስለዚህ ሁለቱን መለየት አለብን ብዬ አስባለሁ በዛ መልኩ ነው ለመናገር የፈለግኩት እንደ ደራሲነትሽና እንደ ጸሐፊነትሽ ሁሌ አሁን ኛውን ርቅ ያለው ያልሽኝ ነገር ራሱ ሳስበው የሚገርመኝ ነገር አለ ፌስቡክ በጣም የሚሰጠን ትልቁ ድል ለአንቺም የሰጠው ብዬ ማስበው በየደቂቃው በየሰዓቱ የተሰማሽን ነገር የመጽሐፍ እድል ይሰጥሻል እና በደራሲነትና በጸሐፊነት መጽሐፍ ስታሳትሚ አመት ሁለት ዓመት ጠብቀሽ ነው መድብ ሊወጣ የሚችለው ያኛው ግን ኢንስታንት የሚሰሙሽን ስሜቶች እንድትጽፊ እንድትገልጪ እንድትለዋወጪ ያደርግሻል እና በየእለቱ ይህን ስታደርግ የነበርሽ ሰው ልክ ያንን ስታጩ አለመናፈቅ አደለም በምን ለምሳሌ ያንን ነገር በምን ታካክሸዋለሽ የአመታት ልማድ ነው የምተነፍሽበት ነው ሀሳብ የምትገልጭበት ነው የምትለዋወጭበት ነው ተጽዕኖ የምታሳድሪበት ነው ሶ ጸጥ ነው የምትው ልክ ከሱ ከራክሽ በኋላ ባለው የሚከተሉሽ ወዳጅ ኮንሻቸው ሰዎች ላይ በሶሻል ሚዲያ ጋር የምትገናኝበት መንገድ ስለሆነ ማለት ነው በምን ታካክሸዋለሽ የሆን አይነት ዝምታ ውስጥ በጣም የሚያስጨንቅ ዝምታ ውስጥ እና ሀሳብን ማፈን ውስጥ አይከትሽም አልከተተኝም እሱ ነው የሚያስገርመው ነገር እንዳልከው ሱስ ይሆናል ለብዙ ሰዎች ለማይጽፉ ሰዎች ራሱ ማህበራዊ ሚዲያ ወይም ፌስቡክ ብቻ እንኳን ብንወስድ ሱስ ይሆናል ነው የሚሉት አሁንም አሁንም ስንት ሰው ወደደው ስንት ሰው አጋራው እያልክ እንትን የምትለው ነገር አለ የታወቀ ነው ይሄ ግን በሚያስደንቅ ሁኔታ ምናልባት ህመሙ ስለበለጠ ረፍቱ የጣፈጠ ይለዛ ይመስለኛል ያ ሁላ ነገር ብዛም የመናፈቅም ወይም ደግሞ ጉድለት የመሰማትም ነገር አይሰማኝም ምናልባት የተካሁት በምንድን ነው ብለ ከጠየከኝ በጣም ብዙ ጓደኞች አሉኝ የግድ በዛ ምህዳር ማላገኛቸው ሰዎች ማለት ነው ስለዚህ በየቀኑ በስልክ ማወራቸው ሰዎች አሉ በአካል ማገኛቸው ሰዎች አሉ በጉዞ አጋጣሚ እንዳልኩ በስራ በጣም ስለምጓዝ በሄድኩበት ቦታ በሙሉ አስተያየቴን የማካፍላቸው አስተያየታቸውን እሰማ ሰዎች አሉ ከዚ በተጨማሪ እንዳንተ ደግሞ እንደ ሰው ሲገኝ ናይ ስባል እንደዚህ ተንፈስምልበት ቦታ አለ ከቅርብ ጓደኞቼም ጋር ያው እንደ ማንኛውም ሰው ሰው ዛሬ ምን ያወራል ሌላ ነገር ስለ ኢትዮጵያ ነው የምናወራው ስለ ጭንቀታችን ነው የምናወራው ምን ያህል ድቅድቅ ጨለማ ውስጥ እንዳለ እንደሚሰማ ትንፍሽ የምንለው አደለ ስለዚህ መክሰስም ስትበላም ቡናም ስትጠጣ ታክሲ የሚይዘ ስትሄድ እኮ ከሹፌሩ ጋር ተወራለህ አደለ ሁሉም ሰው መተንፈስ ይፈልጋል ና ብዙ ብዙ ድሎች አሉ መተንፈሻ ብዙ ቦታዎች አሉ የሚተነፈሰው ነገር በስቷል እንደውም እንጂ ብዙ የመታፈን ስሜት አይሰማኝ እነዛን ለምሳሌ ፌስቡክ በመኖሩ ብቻ በመኖሩ ምክንያት ብቻ መጽፊያቸው ጽሁፎች ይኖራሉ ማንኛውም ፌስቡክ ሊገጥሙ ሚችሉ አራት መስመር አምስት መስመር ተውሻቸው መጽሐፍ ተጽፊያቸዋለሽ ወይስ በምን መንገድ ነው ቻነል የምታደረግ ጽፋቸዋለሁ ትላንትና ለምሳሌ ከትላንት ወዲያ ጽፍ ያለው ልዩነቱ አላጋራቸው ለባለቤት ያነብለት አለ ለጓደኞቼ ልክላቸው አለ ለጥቂት ጓደኞቼ እሱም እንግዲህ እንደ አጥብቤ እያጋራሁት ነው ማለት ነው እና አንዳንዱ ነገር እንደውም እንኳን ያልተለጠፈ ዙ እንኳን እዛ ላይ ያልሆንሽ የሚል ነገርም ያስነሳል ያው አሁን ካለው ድባብ እና እንደዛ ነው ሌላ ከፌስቡክ ጋር በተገናኘ ብዙ ጊዜ ብዙ ሰዎች ሲሉት የሰማት ማህበራዊ ሚዲያ በአጠቃላይ በተለይ ከልብ ለሚናገሩ ና ለሚጽፉ ሰዎች እርቃን የመውጣት ያክል ስሜት አለው ኔክድነስ አለ ይላሉ ማለት የልብሽን ነገ ሀሳብሽን ነው ግልጥ የምታስቀምጩ እና መራቅሽ እንደዛ መጀመሪያ እንደዚ አይነት ስሜት ነበረው ለአንቺ በጣም ኦኬ ደስታ የሚመነጨው ከዛ ነበረ ከዛ ድፍረቱ ና ቴምቴሽኑ ነው ነው በጣምሽ የደስታ ምንጭ እሱ ነበር ነጻነቴ እና ሰው ስለሚለው ነገር ግድ አልነበረኝ እሱ ብዙ ጊዜ ፖስት ብዙ ጊዜ አታገኘውማ ያንን ነገር አሁን ለምሳሌ እኔ ሁሌ እንደምለው በዚህ በእንጀራ ስራ ወይም ደግሞ በማገኝበት ስራ ላይ አለቃለኝ ስለዚህ የሆነ ነገር ስሪ ተብለህ እቅድ ወጥቶ በዛ እቅድ መሰረት ትሰራለ በጣም እንደው ነጻነት ያለው ስራ ነው ከተባለ ትንሽ የፈጠራ ነገር ተጨምሮበት ይሄዳል ግን አለቃ ካልወደደችው አይሄ ይቅር ብላ ከወጣችው አወጣችሁ ነው ምንድነው እንትን ደረጃ አለው አለ ከዛ ደግሞ አለቃ ደግሞ ይወስናል አለቃ የሌለበት ቦታ ነው ይሄ ስለዚህ እንዳሻኝ እንደ ልብ የምፈነጭበት ቦታ ስለነበር ና ከኔ ጋር የሚስማሙ ሰዎች እሳይ ስለሚሉኝ ያው ደስ ይለኛል ሰው አደለሁኝም እንፈልጋለን ያንን ነገር የማይስማሙ ሰዎች ደግሞ ስለሚሞግቱኝ በተለይ ሀሳብ ያላቸው ሰዎች ስለሚሞግቱኝ በዛ አድጋለሁ የሚሰድቡኝም ደግሞ ሲሰድቡኝ ስሜቴ ይነካል ለጊዜው ግን ሁሉም ነገር የራሱ ጣም ነበረው ይሄ በዛ መልኩ ስንሄድ ና እርቃን የመውጣት ስሜት አለው በጣም ደስ ይል ነበር ያ ስሜት ግን አሁን ል የተከናነበች ሴት ነገር ነች ማለት እርቃኔ ንሞጣበት ቦታ አነሰ እንጂወጣሉ እንዳልኩ እንግዲህ ትኪት ሰዎች ናቸው እርቃኔን የሚያዩ ብለን እንለፈዋል እሺ ሌላ ፌስቡክ ላይ የጻፍሻቸውን ነገሮች እያየው እንግዲህ በጣም ብዙ በአመታት ውስጥ ነገሮች ነገሮችን ለማየት እየሞከር ብዙ የቀረቡትን ነገሮች ነው ማነሳብሽ በተለይ የጠፋሽባቸው ጊዜያቶች አካባቢ ያሉትን ነገሮች ለማየት ሞክር ያለውእና ወደ ሆነ ሀገር እየሄድሽ የቴዲ አፍሮ ቀናበል ዘፈን ወጥቶ ስለዛ ዘፈን ሪፍሌክት ያደረግሽበት ዝም ብሎ የተሰማሽ ነው የጻፍሽበት ነገር አለና የገረመኝ ነገር መመሰለች እንግዲህ ብዙ የገረሙኝ ነገሮች አሉ ግን እዛ ዘፈን ውስጥ እኔ በጣም ለእኔ ትርጉ የሚሰጡኝ ነገሮች አሉ ና ቴዲ ናፈቀኝ የሚለው ነገር ውስጥ አንቺም ናፈቀኝ የምታያቸው በተለይ በተለያየ ጽሁፎች የምታንሻቸው ነገሮች አሉ ና ይሄ ልጅነታችን ጨዋታው ቲቪው ሬዲዮ ድራማው ሙዚቃው እነዛ ነገሮች ሁሉ እዛ ዘፈን ውስጥ አጭቀው ይሰሙኛል እኔ ለምንደሆን አላቅም ከሆነው በላይ ራሱ እየሰማወት ይመስለኛል አንዳንዴ እሱ ዘፈን እኔ እንደሚሰማኝ አንቺ የምታነሻቸውን የሰማናዎቹና የዘጠናዎቹን ከዛም በፊት ያሉትን ትውስታዎች ያመጣብሻል አሁን በጣም ስሜታዊ ልታረገኝ ነው ምክንያቱም እንደዚህ የተረዳልኝ ሰው የለም ይሄንን አየሽ ነው ሁለት ነገር ነው ከዛ ዘፈን የምረዳውን ያው ፊት ለፊት የሚታየው ነገር አለ ጭንቃችንን የገለጸበት መልኩ መቼ ነው የምንደርሰው ብንሄድ ብንሄድ አንደርስም ገና ነው እንደ እንዲህ የሚለው ነገር አለ ለእኔ ግን ከዛ በላይ ምናልባት ም ከአንተ እኩል እሱ ከጻፈው በላይ ገብቶኛል ወይም መስሎኝ ነው ወይ ራሱን እንጠይቀዋለን አንድ ቀን ኢትዮጵያን በመስከረም ነ ሳላት ለእኔ ዜማውንም ስታየው የጥላሁን ገሰሰን ሙዚቃ ተጠቅሞ ነው አደለ በክረምት ጨለማ ውስጥ ሆነ የመስከረም ፀሐይን እንደምትናፍቅ ሁሉ ሀገር መምጫሽ ናፈቀኝ የሚለው ብርሃን የሚመጣበትን ዘመን ክረምቱ ጭለማው ጭጋጉ አልፎ ጊዜ ነው ኢትዮጵያ ኢትዮጵያን ወቅት ያደረጋት አንድ ወደፊት ነው የሚያዩ በዛ ብያስባሉ እና ልክ መስከረም እንደሚናፈቅ ሰው ወንዝ የወንዝ ሙላት ጎድሎ ሲገናኝ ደስ እንደሚለው ክረምቱ አልፎ ጭጋጉ ተገፉ ሲገናኝ ደስ እንደሚለው የመስከረምን ፀሀይ እንደሚናፍቀው ኢትዮጵያን መምጫሽ ናፈቀኝ የሚለው እንደ ወቅት ስሏት ነው እንደ መስከረም ስሏት ነው ብዬ ያው ባስዮ ቤለማ ስለሆነ የሰራው አንድ ነው ሁለተኛው ደግሞ ወደ ኋላ ነው እንዳልከው አንተ ማለት ነው በተለይ እዚህ ህስታነሽ የልጅነት የሳውን ትራኮች ሁሌ ከመልሽ ይሄ ምን እንደረደረው ነገር አለናል ለእኔ እናንተ አንድ ትውልድነን ምናልባት እ ሁሉ ነገር ወደ ኋላ ሁሉ ነገር አሪፍ የነበረ ይመስላል አደለ ካለፈ በኋላ ወይን ያ ጊዜ ኮ እንዴት ምን የመሰለ ጊዜ ነበረ ሁሉም ሰው ስለ ብሄራዊ አወራም ነበር ሁላችንም እንዲ ነበር ነበረው የሚለው ሌላ ራሱን የቻለ ጥያቄ ነው ግን አንዳንድ ጊዜ የኋላ ነገር ሲሆን ሁሉ ጊዜ አእምሮ ነው የሚታየው አንድ ነገር ካለፍ በኋላ የማሳመር እንትናለን ባህር ያለን ግን ያም ሆኖ እንዴ ዛሬ ኮ የዛሬ አስር ዓመት የነበረው ነገር ስፍስፍ ብለን የምንናፍቀው ጊዜ ላይ ደርሰናል አሁን ስለምናወራቸው ነገሮች የማናወራበት ጊዜ አበባ የሚመጠጥ አበባ መንገድ ላይ የምታገኝበት ጊዜ አዲስ አበባ ላይ ዛሬ ህንጻ በህንጻ ሆኖ አትክልት እንኳን የማታይበት ጊዜ ላይ ሳት ደርስ ትንንሽ የሚመስሉ ትልልቅ ነገሮች የቀሩበትን ዘመን ጎትቶ ወይ ደግሞ ያመጣብሃል እንደዛ ና የእኔ ኢትዮጵያ ይችናት ብሎ ሳላት የቴዲ ኢትዮጵያ የኛም ኢትዮጵያ ትመስለኛለች ኔ ናንተ ኢትዮጵያ ትመስለኛለች እና አንድም ወደ ኋላ ይጎትተሃል በሌላ በኩል ደግሞ መምጫሽ ናፈቀ የሚለው እንደ መስከረም ያስቀምጣል ና በጣም ቅኔው በጣም ከባድ የሆነ ሙዚቃ ነው ከዛ ደግሞ የሙሾ መንፈስም አለው ዜማው አደለ አንድ ጊዜ ሙሾ የሚያወርድ ቦት ሚመስልበቃ መቆጣጠር ማልችልበት ቦታ ደግሞ እሱ ነበር ሌላው ምናልባት ማሰብ ያለብኝ ነገር ማለት የምፈልገው ነገር የዛሬ ስምንት ወር ገደማ ይመስለኛል እሱ ጽሁፍ የተጻፈው ከጠፋው በኋላ ተመልሼ የገባሁበት ጽሁፍ ነው እያለቀስኩ ስለነበረ ታክሲ ውስጥ በታክሲ ወስደኝ የነበረው ሌላ ሀገር ነበርኩኝ አፍሪካ ጋር ልጁ ሊገባው አልቻለ ምን ሆና ነው ሙዚቃ እየሰማ ሰው እንዴት ያለቅሳል እና እንዴት ብለህ ነው የምታስረዳው ይሄንን ነገር ኢትዮጵያዊ ላልሆነ ሰው ምን ብለህ ነው የምትነግረው ይ የሚበጥስ ነገር እየሰማህ እንደሆነ ና እምባይ እንደዚህ መንታ መንታ እየወረደ ነበር ና መቼ ነገር ነው በፍጹም ወጣ ሊወጣ ማይችል ነገር ነው እና በቅርብ አውጥቷል ቴዲ አፍሮ ሌላ ሙዚቃ ስለ እሱም ማነሳብሽ ነገር የሚገርመኝ ነገር መሰለች በጣም ጽሁፎች ውስጥ በተደጋጋሚ የሚከሰት ነገር አንድ ነገር አግኝ ብባል አንደኛው ይሄ ነገር ነው በጣም ስለ ልጅነታችን ደጋግመሽ የምትዋትችሉ ይመስለኛል እዛ ውስጥ ምንድን ነው ትክክለኛ ነው እዛ ውስጥ ንጹህነት በምንም ነገር በቃ ብዙ ነገር በቃ ይህ ንጽህን ነው አለ አይደለም ትውልድ ልጅነት ስኛ ትውልድ ልጅነት ብዙ ነገሮች ጽሁፎች ላይ ነገር የመጀመሪያው ነገር ሁሉም ሰው አንድ ቦታ የሚማረው ነገር ደስ ይለኛል ለምሳሌ ተራ ምሳሌ ማለት ነው እኔ የተማርኩበት ትምህርት ቤት የካ ምስረቅ ጦሪያ ወይም ቢትወደድ ይባላል የመጀመሪያ ደረጃ ትምህርት ቤት ቢትወደድ ወደ እዛ አሁን ለምሳሌ በጣም የናጠጡ ሀብታም ልጆች የነበሩ ልጆች ከኛ ጋር ነው የሚማሩት እኛ መዛለን መሀል ላይ ያለውም ሰው አለ ከዛ ደሞ የዳሃ ልጆችም አለን ሁላችንም አለን ሁሉም ትምህርት ቤት ታሪክ ነበር የምትጫወተው በአንድ ኳስ ነው የምታወራው አንድ አይነት ነገር ነው የምታፈቅረው ተመሳሳይ ሰው ነው ያ አብሮ የሚገምድህ ነገር አለ አብረህ እንድታድግ አብረህ እንድትኖር በእግራችን ነው የምንሄደው አሁን ያለውን ነገር እናቃለን እሱ ይናፍቃል ሁለተኛው ነገር በቀስላ ስለ ሀገራችን የነበረን ተስፋ ብዙ ደስተኛ ያልሆንባቸው ነገሮች ነበሩ እንደ ቤተሰብ የሚቸግረው ቤተሰብ ውስጥ ካደግ የምግብ ችግር ያሳስበሃል የሚያሳስቡ ብዙ ነገሮች አሉ ፖለቲካዊ ያማረሃል አሁንም እኮ ያምኔም ኑሮ ተወዶ ነበር አሁን ኑሮ ተወደደ እንደምንለው እንቁላል ከ ሳንቲም አንድ ብር ሲገባ ኑሮ ተወደደ ብለን እንማረር ነበር ትክክል ነው በጊዜው ልክ ነው ተወዷል ሁሉም የሚያማረር ነገር ነበር ግን በሀገራችን ተስፋ ስንቆጥ ትዝ አይለኝ እኔ ዩኒቨርሲቲ እስከነበርንበት ጊዜ እኔ እናንተ በጣም በብዙ ነገር እንማረራለን ከዛም በኋላ ሚዲያ ላይ ሶሻል ሚዲያ ላይ በጣም መንግስትን የማማረር በጣም ከፍተኛ ጠባይ ነበረኝ እኔም ትክክልም ነው በዛ ጊዜ በነበረው ሁኔታ በሀገሬ ግን ተስፋ ለመቁረት ዳር ላይ የደረስኩበት ጊዜ አልነበረም እና ከምንም በላይ ሚናፍቀኝ ይሄ ነገር ይቀየራል ብሎ የማሰብ ቅንጦት ነበረ ነው የዛ ጊዜ ይሄ ነገር ሆኖ አይቀጥልም እንደዚህ ጨለማ ሆኖ አይቀጥልም ይሄ ነገር አይብስም አሁን ነገ ከዛሬ ብሳል ብሎ ወደ ማሰብ እየሄድን ነው በፊት ነገ ይሻላል መጥፎ ነው አሁን ያለው ነገር ግን ነገ ይሻላል ነገ ይሻሻላል ነገ ኢትዮጵያ ፀሀይ ይወጣላታል ብለን እናስብ ነበር ከቅርብ ጊዜ ወዲህ ግን ያ ንጽህና ያ በኢትዮጵያ ላይ የነበረን ተስፋ ለብዙዎቻችን እየተሸረሸረ ሳየው እኔን ጨምሮ እሱ በጣም ቀንከሌት ያስለቅሰኛል ተስፋን ማጣት ብትቀጥንም ተስፋ ያች የተስፋ ገመድ አለመበጠ ሷ ነበር የያዘችን አስባለሁ ብዙዎቻችን ሁሉም ሰው ተስፋ ቆርጧል እያልኩ አደለም በኢትዮጵያ ተስፋ ቆርጭ ያለው እያልኩ አደለም ግን በአጠቃላይ አብዛኞቹ ቀናት ለምሳሌ ከሰባት ቀናት አራቱን ቀን ተስፋ ቆርጣለሁ አሁን አሁን አራቱን ቀን በቃ እንዴት እንደምንሆን አላቅም ነገም እንደሚፈጠር አላቅ የባሰ ነገር ነው የሚሆኑ ልጆቻችን ምንድ ነው የሚሆኑት ብዬ እጨነቃሉ በፊት የባሳ አይሆንም እናሻሽለዋለን ይሻሻላል ከዚህ የኢትዮጵያ ህዝብ ከዚህ ይሻላል የተሻለ ጊዜ ይመጣል ብዬ ነበር የማስበው ና እሱ ነው የሚናፍቀኝ እውነቱን ንገሪን ካልክ የጸጋይ ግጥም ላይ ያለች ቃል ነች ባከነች ልጅነታችን የሚል የእኛን ትውልድ ነገር ስታነሺ እንግዲህ እንዳልሽው በተስፋ በመዋተት ውስጥ ነው ብዙ ጊዜያችን የምናሳልፈው ና ልጅነታችን በውክቢያ በጭቆና ማለፏ አይገርምሽም ጭቆና ስትል ፖለቲካል ጭቆና ምልሽ ሁሌ ጭቆ እኔ ከማስታውሰው ጊዜ ጀምሮ ማለት ጭቆናን መገንዘብ ከምችልበት ጊዜ ጀምሮ እዛ ውስጥ ነው ያለው ከዛ ሁሌ ነገ ነገር እንደሚያልፍ አልፎ ደግሞ የሆን አይነት ደስ የሚል ጊዜ መጥቶ ያቺ የተመኘናትን ነፃነት ውበት ተስፋ ሁሉን ነዛ ቨርስ የምትያቸውን ነገሮች ጭምር የምናይበት ቀን እንደሚመጣ የእኔ ትውልድ ምላቸው ሰዎች ሁሉ ሲያወሩም ሲሄዱም ሲናገሩም ሲያቅዱም የማየው ነገር ነበረ እና በፊት ደግሞ ጸጋዊ ገብረ መደን ሳነብ ባከነች ልጅነታችን የሚል የሚገርመኝ አረፍተ ነገር አለ እንደዚያ ይሰማሻሉ የስለኛ ትውልድ እንዳልኩ አሁን ቅድም እንዳልኩት ነው በተስፋ መኖር እንደ ባከነ ህይወት አልቆጥረውም እኔ ልክ ነው በዛ ጊዜ ጭቆናው ነው ጭቆና ስንል ከቤተሰብ ነው የሚጀምረው ሁሉም በሁሉም ደረጃ ላይ ጭቆና ነበረብን ትክክል ነው እና ብዙ ደስ የማይሉ ነገሮች አልፈዋል በእኛ እድሜ እዚህ አገር ላይ በጣም ብዙ ነገሮች ያም ሆነው ተስፋ ለመቁረጣችን አላባከነውም ብዬ አስባለሁ የአሁኖቹን ልጆች ሳስብ ነው ምፈራውን በእኛ የተስፋ መቁረት ስሜት ውስጥ አሁን በእኛ እድሜ ያሉ ሰዎች ልጆች ልጆችን ስታስብ እኛ የተስፋ መቁረት ጫፍ ላይ ከደረስን ወይም ደግሞ ዛች ዳር ላይ ከቆምን ከኋላ ያሉት ልጆች ምንድን ነው የሚቀበሉት ብለን ስታስብ የእኛን ያስመሰግናል ብዬ አስባለሁ ምክንያቱም ያችናት በቃ እሷን እያየህ እኮ ነው አደለ ዘፈናችን ሁላ እንደዛ አልነበር እንደ የኢትዮጵያ አምላክ ይፈርዳል አንድ ቀን እንደዛ ነው እኮ ዘፈኑ ሁላ አደለ ኢትዮጵያ ትነሳለች እንዲሆን ማትቀርም እንደዛ ነው አደለ ሁሉ ጊዜ በዛ ሁላ ጭቆና በዛ ሁላ እንባ በዛ ሁላ ግፍ ውስጥ ምንድን ነው የምናየው ሁሉ ጊዜ ብርሃን ይመጣል ያልፋል ግድ የለም ይነጋል ነበር ይነጋል ምናምን እንዲህ ዘፈኖች እንዲህ አይነት ግጥሞች ነበሩ የሚጻፉት አሁን ግን ረወየው ረምን ይሻላል አይደለም እንደዛ ነው እና የኪነቱም ባህሪ ተቀይሯል መሪ ሳይሆን በድቅድቅ ጨለማ ውስጥ አብሮ ከሌላው ሰው ጋር የሚዳክር ሆኗል ኪነ ጥበቡ ራሱ ያሚያሳይ አንድም ፌስቡክን የተወጉበት ምክንያት ከዛ መውጣት ስላልቻልኩ ነው አብረህ ነው የምታለቅ ሰው አብረህ ነው ዬ የምትለው አብረህ ነው ተስፋ የምትቆርጠው እንጂ ችቦ ይዞ ወደ ብርሃን የሚመራ የኪነ ጥበብ ስራ ራሱ ማግኘት የማንችልበት ደረጃ ላይ ደርሰናል አሁን ሮሮ ነው ቅድም ያነሳ ነው ሙዚቃ ብትመለከት ሁሉንም በዚህ ዘመን እየወጡ ያሉ የኪነት ስራዎችን ብትመለከት ምንድን ነው ያረወየው አብራችሁኝ ያልቅሱ አብራሪያችሁ ላልቅስ ነው ልክ ነው ተገቢ ነው ያ የሆነ ፎይታ አለ ግን እንዴት ነው የምንወጣው የሚለውን የሚያመላክተን ተስፋ የሚሰጠን ሰው አጣ ነው ይብለህ ደግሞ ስታስብ አብሮ መዳከር ሆነ በጨለማ ውስጥ እንዴት ነው ድቅድቅ ነው እንዴ ጨለም ያለ አይደለም ድቅድቅ ጨለማ ነው እኔ አንዳንዴ ከባለቤቱ በላይ ላገናኝ ይችላሉ ቅድም እንዳልኩ ሻንቺ በፈለገች መጠን ግን የልጅነት የሳውንድ ትራኮች የሚለው ጽሁፍሽ ላይ የጃርሶ ሞት ባይኖርን ትረካ ላይ ያለውን ትንጠቅሻለሽ ጽሁፍ እና ተው ወንድምን አትግደለው ወንድም እኮ እንደ ሳር አይበቅልም የሚለውን ጽሁፍ ጠቅሸዋለሽ እና ከዚያ ሳር ያለ ማለት ይሄ የቴዲያፍሮ ሳሪያ ያለመልማል በልፋላፍ ሬሳ የሚለው ደግሞ ራሱ የጃርሶ ሞት ማይኖር ጥቅስ አለ አንቺ የልጅነት ሳውንድ ትራኮች ከዛ ደግሞ ቅድም ልታልሽ የነበረው ይሄኛው ደግሞ ናአት አፍሮ ዘፈን አለ እና ግጥምጥሞሹ ላአንቺ ትርጉም አለ ወይ አሁን ነው ከሰው ስራ በላይ ነው አንዳንድ ጊዜ ነገሮች ተመልሰው እዛ ቦታ የመሄድ እንትን አላቸው አደለ ሁኔታ አላቸው ወይ ደግሞ እሱኑ ነው የምንኖረው አደለ እየደጋገምን በተለይ እዚህ ሀገር አዙሪት አለው የሶስት ትውልድ አዙሪት የሚልም ጽሁፍ አለ የመጀመሪያ መጽሐፌ ላይ አባቴ በመንግስት ፖሊስ ተቀጥቅጧል ዩኒቨርሲቲ ሲያምጽ ከዛ በኋላ አጎቴ ከእሱ በድሜ የሚያንስ ተቀጥቅጧል ከዛ ደግሞ ወንድሜ ተቀጥቅጧል ከዛ ደግሞ ተቀጥቅጫለሁ ስለዚህ አንድ አይነት ኑሮ ነው የምንኖረው ያ የሚያሳየ ጋታ አነራመድም ወደፊት ማለት ነው አሁን ስትለው ቅኔው የተገጣጠመ ይመስለኛል ቅኔው ብቻ ሳይሆን ጊዜው የተገጣጠመ ይመስለኛል ድጋሚ ስ በዚህ ስሜት ነገሮቹ ሀሳቦቹ መገጣጠማቸውበጣም ነው የገረመኛ ምክንያቱም ደግሞ ከዚህ በፊት ደግሞ ቀና በልና አንስተች ስለጻፍሽ ይሄኛውን ደግሞ ሳይ እሱን እያሰብኩ ነበረ ሂዊ በጣም የምትገርሚ ወጋዋቂ ነሽ ጸሀፊ ነሽ እና በእኛ ትውልድ በዚህ ደረጃ እንጥቀስ ቢባል ከሚጠቀሱት ጥቂት ወግ ከሚጽፉ ልቦወለድን ከሚጽፉ በተለይ ሴት ጸሐፊ አመካከልሽ እና ከየት ነው ያገኘሹ በተለይ ይህን ወግ አዋቂነት ወንደር ስለማድረግ ነው ወግ መጽሐፍ ከንባብ ነው ያገኘሁት አለ ብዙ የሚያነብሰው አለ ባክሽ እኔ እናንተ አሁን እንግዲህ ማንን እያነበብን ያደግ ነው መስፍንን እያነበብን ያደግ ነው ኤፍሬም እንዳለን በፊት እንግዲህ ወግ የወግ ዘውግ ብዙ አልተለመደም ትንሽ ነበር የምናገኛቸው መጽሐፍ የቡና ቤት ስዕሎች ነው ለመጀመሪያ ጊዜ ለምሳሌ በወግ ዘውግ ማቀው ምናልባትም ለረጅም ጊዜ ብቸኛው መጽሐፍ እሱ ነው ከዛ በኋላ ፍሬም እንዳለ እየቆየ ጋዜጣም ላይ ይጽፍ ነበር ለረጅም ጊዜ ከነሱ ከነሱ ትንሽ ትቀሳስማለ በኋላ ግን ወግ ላይ በጣም ከፍተኛ ፍቅር ያደረብኝ መሞከር የጀመርኩት ዩኒቨርሲቲ ያለው ነው ዩኒቨርሲቲ እንግዲህ ነበውቀቱ ስዩም ደሞዝ ፍቅር ይልቃል በነበሩበት ወርቃማ ዘመን ነው እንግዲህ ሁሉም የራሱን ወርቃማ ዘመን ነው የሚለው በጣም ደስ የሚል አስደናቂ የነበረ ጊዜ ላይ ነበረ የነበርኩት አዲስ አበባ ዩኒቨርሲቲ ና ባህል ማዕከል እዛ በጣም ኮርኳሪ በጣም አስደናቂ አስገራሚ ፖለቲካ ይዘት ያላቸው ሊያሳስሩ የሚችሉ ነገሮች የሚቀርቡበት ሮብ ነበር በየሳምንቱ እነ በውቀቱም የዛ ጊዜ ኮስተር ያሉ ነገሮችን የሚያቀርብበት ጊዜ ነበር እና በዛ ውስጥ ክፍተት የነበረው እኔ ትንሽ ጨዋታ የሚያስቅ ወግ ነገር አልነበረም ሁሉም ሰው ተኩሳትሮ ይመጣል ሮብ ማታ ከትምህርት ትወጣና ካፌ ትሄድና ተሯሩጠ ቦታ ና ከዛ በኋላ የምትሰማው ነገር በጣም ትን ነው የሚያዳብር የሚያሳስብ የሚያስደነግጥ ነገር ነበረ ዛ ለምን አልሞክርም ብዬ የሴቶችን የዶርም ህይወት ሚስጥር ማውጣት ጀመርኩ በወግ አማካኝነት ማለት ነው እና የዛ ጊዜ የነበረው የሰው ሁኔታ ነው ወደ ወግ እንድሳብ ያደረገኝ ና ተለማመድኩኝ ዩኒቨርሲቲ ብዬ ነው ማስበው ከዛ በኋላ ያው እንዳልከው ፌስቡክ ላይ በደንብ እጄን አፍታታሁበት ና ደረሰ ማለት ነው በተለይ የዶርሙን ጽሁፎቹን እኔ የደረስኩባቸው ስለሆኑ ነፍቅርና ነበቀቱ ላይ አልደረስኩም በተማሪነት ግን የወጎቹ ላይ እኔም በአልማ ክልሳታፈ ማስታወሳቸዋሉ በተለይ ቅድም ያልሽ የሴቶች ዶርም ገመናዎችን በጉጉት የምንጠብቆሰ እዛ ልክ ስትማሪ የሴቶች ዶርም ጉዳይ ዝም ብሎ በወሬ በወሬ ካልሆነ ትክክለኛ ምስል የለንም የሆነ የሚፈጥረው ጉጉት አለ እና ከአንቺ በኩል በጣም በቃ ጠብሰቅ ያለ ጽሁፍ ከዛ ይመጣ ነበር በሀሜትን በጨዋታ መልኩ ማለት ነውእና በኋላ ላይ የነሱ ነገሮች በተለይ እኔ በሆነ መልኩ ቅጣይነት ይኖረዋል ብዬ የምጠብቀው ነገር ነበረ እዛውን የጨረሽ ለምንድን ነው ዩኒቨርሲቲዩኒቨርሲቲወጣሽ በኋላ ያንዩኒቨርሲቲወህይወት ወደ ሌላ ቦታ ወሰደችኝ የተማርኩት ፖለቲካል ሳይንስ ነው የፖለቲካ ሳይንስ አለም አቀፍ ግንኙነት ነው ትምህርቴ ስለዚህ ለስነ ጽሁፍ መዳበር የሚጋብዝ የስራ ሂደት ውስጥ አልገባውኝም ስወጣ ሶወጣ የገባሁት ይሄ ሰብዊ መብቶች ጉባኤ የሚባል ሰመ ጉበ ጊዜው ይባል የነበረ በጣም ታዋቂ የነበረ ድርጅት ነው ስራ የተቀጠሩ እዛ ነው የመጀመሪያ ስራዬ እዛ ነው በቃ ምንን አይተው እንደ እንደቀጠሩኝ አላቅም ግን እንኳን ቀጠሩኝ በጣም ብዙ የተማርኩበት መስሪያ ቤት ነው እዛ ስገባ ይሄ የሰብዊ መብት ትንተና ነገሮች ላይ በጣም ከስነ ጽሁፍ ጋር ብዙ መንብዛም ግንኙነት የሌለው ነገር ውስጥ ገባሁኝ በየክፍል ሀገሩ እየሄዱ የመንግስት ባለስልጣናትን ፖሊስን ሌሎች ጸጥታ አካላትን ስለ ሰብዊ መብት ማስተማር ነበረ ስራይ ና አንድ አራት አመት በቃ በዛ ተውጪ ቅርጽ ማስያስፈለግኩኝ የስራ በዛ ምክንያት ከውጭ የቀረው አነብ ነበር ደስ ይለኛል ው እነ ከዛ በኋላ በጣም ፍንጥቅ ብለው የወጡበት ጊዜ ነበር ና መከታተሉ ማንበቡ እንደቀጠለ ነው ግን መጽሐፍ ላይ ብዛም እንትን አልነበረም ት እርግፍ አርጌ ተወት አደለም እርግፍ አርጌ ነው የተወኩት ከዛ በኋላ ፌስቡክ ሲመጣ ነው ሌላ መድረክ መድረክ ወዳለው ማለት ነው ለመድረክ ነው መጽፈው ብዬ ጠይቃሉ አንዳንድ ና ልክ ፌስቡክ ሲመጣ እንግዲህ ከዛ በኋላ ጀመርኩኝና እያደገ እያደገ እዛ ሄደ በነገራችን ላይ ስራዬ በፊት ሞኝነቴ ነው እንጂ ስራዬ ለስነ ጽሁፌ በጣም ያግዘኝ ነበር ባወቀው ኖሮ ምክንያቱም አሁን ሳስበው በጣም ብዙ ያባከንኳቸው ታሪኮች አሉ በተለይ ፖሊስ የፖሊስ አባላት በየክፍል ሀገሩ እየሄድክ ስለ መብት ስታሰለጥን ብዙ ነገሮች ይፈጠሩ ነበረ ሳሰለጥን ና ማቴሪያሎች አሁን አሉ ደስ የሚለው ነገር የተወሰኑት ለስራ ሪፖርት የጻፍኳቸው ነገሮች አሉ እነሱን እየተጠቀምኩኝ አዳዲስ ነገር እየጻፍኩ ነው እንደውም ባለፈው ከማንጋ ከሚካኤል ጋር ስታወራ የሶሻሊስቱ ጠንቋይ ጉዳይ የሚለው ህይወት ታደሰ ጓደኛችን የተረጎመችው መጽሐፍ ላይ ስታነሳ ወደዛ ዘውግ የሚሄድ አጻጻፍ ነው እየጻፍኩት ያለውት ይህንን ነገር ይሄ ምጸት አደለ እና ብጠቀምበት ኖሮ ጥሩ ነገር ማገዶ ነበረኝ በጣም ቆንጆ ቆንጆ ማገዶዎች ነበሩኝ በኋላ ግን ነቃሁኝ አሁን ባለሁበት ሁኔታም ተመሳሳይ የስራ ዘርፍ ውስጥ ነው ያለሁት አሁን ያንን አግባብ በጠበቀ ሁኔታ ወደ ስነ ጽሁፍ ማለት ነው በእኛ ቅድም እንዳልኩት በእኔ ዘመን ካሉ በተለይ በቂ ና ሪኮግኒሽን ካገኙ ጥቂት ሴት ጸሀፊያን መካከል አንዷ ነች። እና አንደኛው የሚገርመኝ ነገር እሱ ነገር ፕሪቪሌጅ ነው ወይስ እዳ ነው ሁለቱ በጣም ትልቅ ክብር ነው አንዳንድ ጊዜ እንደውም ከሰራው በላይ እንደሆነ ይሰማኛል ከሰራት በላይ እንደሆነ ይሰማኛል በጣም እድለኝነት ነው ቀላል ነበር ለእኔ ብዙ ነገር ቀላል ነበር ብዙ ሳለፋ ብዙ ሳልቸገር ደጅ ሳልጠና መጽሐፍ ራሱ ሳሳትም ይሄ ሳልገባ ሰዎች ህግዘውኝ ሁሉ ነገር በጣም አልጋ ባልጋ ልትለው ትችላለህ እና ህይወቴም ለነገሩ ብዙ አልጋ ባልጋ ነው እውነቱን ለመናገር በአብዛኛው የህይወቴ ክፍል እግዚአብሔር ይመስገን ከዛ ውጭ ግን እዳ ነው ደግሞ አዎ እዳ ነው ምክንያቱም ሰዎች ወንበር ሲሰጡ በትክክል እንድትቀመጥበትና እንድትሞላው ይፈልጋሉ አደለ አንሰ ስትገኝ ያሳፍራል ውይ ለዚህ ነው መባል በጣም ነው የሚጨንቀው ና አንዳንድ ጊዜ እንዴ ሶስት አመት መጽሐፍ ሳት ጽፊ ምንድን ነው በቃ ፌስቡክ ላይ ነው ያንቺንትን ምናም ስትባል ይሰማል በጣም ይከብዳል እዳም አለው ማለት ነው አንዳንድ ጊዜ ከነ ሙሉ ክብሩና ጥቅማ እንኳ አደለ ዲግሪ የሚሰጠው ከትምህርት ቤት ስንመረቅ ዩኒቨርሲቲ ይሄም እንትኑም ክብሩም የሚሰጥ ከነ ሙሉ ና ምኑ ጋር ነው ግዴታም አለው ከግዴታም ጋር ነው የሚሰጥ ከጥቅማ ጥቅሙ ሁልጊዜ ከግዴታ ጋር ነው የሚመጣው እና ሰዎች ከእኔ ብዙ እንደሚፈልጉ እንደሚጠብቁ የሚያውቁኝ ሰዎች ስለማቅ ትንሽ ያስጨንቃል ያስጨንቃል በፍቅፋቂ መድብሎች ውስጥ ባሪቾ ላይ በግልጽ ብታስቀምጩም ልቦወለድና እና ወጎች ብለች ብትከፊዩም ፍቅፋቂ ላይ ደግሞ በግልጽ በገለጽቻቸው ምክንያቶች ብትታዩ እኔ የሚገርመኛ አንቺ ጽሁፎች ላይ በጣም የሚገርመኛ አንድ ነገር በልቦወልድ ና በወግ መካከል የሚገርም ድብዛዝ ያለ እና ብዙ ጊዜ በጣም ግልጽ የሆነ ልዩነቶች ይኖሯቸዋል እና በአንቺ ጽሁፎች ላይ ገልጸሽም ሳትገልጩ ገልጩ ሁለቱ ላይ አንዱ ላይ በትክክል ገጽሸው አላልገለጽሻቸውም ምንድን ነው ምክንያቱ አንድም ስላልተማርኩ ነው ስነ ጽሁፍ አልተማርኩም እንደምታውቀው ስለዚህ ምናልባት በቴክኒክ ደረጃ ብቃት ባለው ሁኔታ ማብራራት አልችልም የሁለቱ ልዩነት ምናልባት ጉግል አድርጌ ላወራ ችላለሁ ግን ከልብ የመነጨ ወይም ደግሞ አመታት ያሳልፍኩበት የእውቀት ደረጃ የለኝ ምዛ ላይ አንድ ነው ሁለተኛው አስፈላጊ ነው ብዬ አላስብም ያንን ቦርቡሮ ማውጣቱ ብዙ ትርጉም የለውም ለእኔ በስነ ጽሁፍ ውስጥ ዋናው ነገር ታሪኩ ነው ወግ ሆነ ልቦወለድ ሆነ የፈጠራ ጽሁፍ ሆነ የተቀላቀለ ሆነ ብዙ ለእኔ ትርጉም አይሰጠኝም እንደውም አሁን እኮ ለምሳሌ አሁን ኢትዮጵያ ውስጥ እየሆነ ያለውን ነገር በተለይ የህጻናትና የሴቶችን በግፍ መገደል በተደራጀ ሁኔታ መገደል ለምሳሌ ልብ ወለድ አድርጌ ልጻፈ ብትሎት አይኖረውም ነበር አ የዛ አራት ዓመት ብጽፎ ሰው ላይ ነበር አንዳንድ ጊዜ ከልብ ወለድ እውነታው የሚያስደነግጥበት ጊዜ አለ ውሸት የሚመስል እውነታ አለ አደለ ስለዚህ በሁለቱ መካከል ያለው ልዩነት ይህን ያህል እንዲያውም ከልብ ወለዱ በእውን የምንኖረው አለም አስደንጋጭና አስፈሪ ወይም ደግሞ ሊታመን የማይችል ደረጃ ላይ ከደረሰ ሁለቱን ለመክፈል ለምንደው የምንለፋው ትርጉም የለውም ብያስባሉ ለእኔ ነው ግን ያ አስተማሪዎችን ብጠይቃቸው ምናባቷ ነው መዘባረቀው ሊሉ ይችላሉ አሁን አሁን እንደዛ የማድረግ ነጻነት ያለሽ ይመስለኛል አሁን ያለሽበት ቦታ ያን ይፈቅድልሻል የደረስሽበት ቦታ ግን አሁንም ኮት አድርጌ ነግርሻለሁ ፍቅፋቂ ላይ በዚኛው መድብል ልቦወለድና ብዬ ከመለየት እቆጠባለሁ ብለሽ ምክንያቶች አስቀምጥሻል እና የመጀመሪያው ምክንያት በእውነትና ወለድ መካከል ያለው መስመር እየደበዘዘ ስለመጣለች ገልጽሻል ምን ሽ ነው አሁን እንዳልኩት ማለት ነው ወለድ ያው ልብ የወለደው ነው አደለ በሀሳባችን የሳልነውን ነው በምናባችን ነገር ለአንባቢያን የምናቀርበበት ነው አንዳንድ ጊዜ የገሃዱ አለም ነጸብራቅ ነው ይባላል በተለምዶ አደለ ሁሌ ላይሆን ይችላል ለምሳሌ አሁን ሳይንስ ልቦለድ ብትመለከት የገሃዱ አለም ነጸብራቅ አደለም ወደፊት የሚያይ ነው ወይም ደግሞ እንዲህ ቢሆንስ ብሎ የሚጠቁምህ ነው እነ ስታርትሬክን ብትመለከተውን ለምሳሌ በአለም ላይ የሆኑ ነገሮች አደሉም ቢያንስ እስከምናውቀው ድረስ ስለዚህ የቱ ጋ ነው መስመሩ ብለ ስታስበው ትንሽ ደብለቅለቅ የሚል ነገር ይመስለኛል ድልድዩ ፈርሷል ወይም ደግሞ ደብዝዟል መስመሩ ያልኩበትም ቅድም እንደጠቀስኩት የቱ ነው የሚያስደነግጠው የቱ ነው የሚያስደንቀው የቱ ነው ተአማኒ ያልሆነው ብለ ስትጠይቅ በተለይ አሁን በምንኖረው ኑሮ መስመሩን ለማግኘት አስቸጋሪ ይሆናል ምናልባት የዛሬ አራት ዓመት ብያ ለሁ የዛሬ አስር ዓመት ወደኋላ ሄደ ኢትዮጵያ ውስጥ እንደዚህ ይሆናል የሚል ልብ ወለድ ብጽፍ ኖረው ብዙ ሰዎች ሟርተኛ ሊሉኝ ይችላሉ ወይም ደግሞ ይሄ በፍጹም አይሆንም ልብ ወለድ ነው ወይም የሳይንስ ልብ ወለድ ነው ሁላ ሊልህ የሚችል ሰው ይኖራል እና አንዳንድ ጊዜ የጊዜ ነገሮችን ይቀይራል ቦታ ነገሮችን ይቀይራል እኛ ነገሮችን እንቀይራለን አጻጻፋችን ነገሮችን ይቀይራል ስለዚህ ብዙ የሚያስጨንቅ ነገር ነው ብዬ ላሰብኩም እና ለምን እንዳለ ሰጥቸው ላምባቢ እንዳሸዋ የረዳው አንዳንዴ ደግሞ ሁልጊዜ ጊዜ አንባቢዎቻችን ማሰላሰል የሚችሉ ከእኛ የበለጠ ነገሮችን አንተ ቅድም እንዳየው ለምሳሌ አገናኝተው የሚገነዘቡ አንተ ካሰብከው በላይ አንብቦ የሆነ ነገር መረዳት እንደሚችል ማመን አለብን ብዙዎቹ አንባቢያዎቻችን እንደዛ ናቸው ስለዚህ ያንን እድልን መስጠት ያስፈልጋል ሁሉን ነገር ፈትፍቶ ማጉረስ አስፈላጊ አይደለም ብዬ አስባለሁ በጣም በሳል አንባቢያዎች ናቸው ያሉን ና ይለዩት እነሱ ሁለተኛው ምክንያት ደግሞ የእውነቱ አለም ከልብ ወለዱ አለም የበለጠ ስለሚያስደነግጥ ብለሻል 2010 ነው ይህ መጽሀፍ ጊዜውን ፖለቲካል ኮንቴክስቱን አስበዋለሁ ስለ ግሎባል ኤክስፔሪንስስ ነው እያወራሻለሽ ስለ ኢትዮጵያ ነው ስለ ሁለቱም ሰሙን ማለት ነው አለም ከልብ ወለዱ የብልጥያ ስለሚያስደነግጥ ስት ጊዜ አብዛኛው ምናልባት ለአድማጮቻችሁም ወይም ለተመልካቾቻችን ትንሽ አውድ ለመስጠት ያህል ፍቅፋቄ በተጻፈበት ጊዜ እንዳልከው ሁለት ላይ አብዛኛው የመጽሐፉ ይዘት ፖለቲካ ሽንቆጣ የፖለቲካ ሽንቆጣዎች ና አሽሙሮች የሚበዙበት መጽሐፍ ነው እና ብዙዎቹ ደግሞ የመነጩት በዛ ዘመን በዛ ጊዜ ከናወኑ ከነበሩ የፖለቲካ ሂደቶች ና ከኢትዮጵያ በተለይ ማለት ነው በዛ ጊዜ እንግዲህ እንደምናውቀው ባለፈው የነበረው መንግስት ከባድ መናወጥ የገጠመው ጊዜ ነበረ እዚህም ሰሜንም ደቡብም ምዕራብም ምስራቅም ተቃውሞ የተነሳበት ነገሮች በጣም እየጠበቡ ከአዲስ አበባ መውጣት የማንችልበት ደረጃ ላይ የደረስንበት ጊዜ ነበር እና በዛ አውድ ውስጥ በጣም ብዙ ሰዎች በግፍ ይገደሉ ነበር በየጎዳ ነው ተቃውሞ በመውጣታቸው ብዙ ሰዎች ይታሰሩ ነበር በአስተሳሰባቸው የዞን ዘጠኝ ጦማሪያን ማንሳት ይቻላል ለምሳሌ ብዙ እንደዚ አይነት ነገሮች ነበሩ ና እንዳልኩት የምንኖረው ህይወት እኔ ልጽፈው ከምችለው ልቦወለድ የበለጠ አስደንጋጭ ነበረ የማይታመን ሆኖ ነበረ አሁን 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 ላይ ቁጭ ብለን ሁለት ሺ አራአራት ላይ ቁጭ ብለን ስናየው ቅንጦት ይመስላል ይሄ ግን ነበረ ያው ጊዜውን ነው የሚመስለው አንድ ነገር አደለ መጽሐፉ ሁለት ሺ አስር የተጻፈው ና በዛ ጊዜ በቃ ሊሆን የሚችለው መጥፎ ነገር የሆነበት ጊዜ ነው ብለን ያሰብንበት ጊዜ ነበር ኢትዮጵያ ውስጥ ና አሁን ለአንባቢያን በዚህ ጊዜ እኔ የፖለቲካ ስላቅ ጽፌ ይሄ ልብ ወለድ ነው ይሄ እውነት ነው ማለቱ ምን አስፈለገ እየኖሩት አደለም ወይ የባሰውን ነገር እየኖሩት አደለም ወይ ብዬ ስላሰብኩ ነው ስሜት ይሰጣል ያልኩ እያሰብኩ ያለው ትቅድም እንዳልሽ አንቺ ያልሹ ነው አሁን ላይ ሆኜ ሳስበው እኔም ያኔ ያኔ እንደዚ አይነት ድንጋጤ ውስጥ ነበርኩኝ ወይስ የሚለውን ለማስታወስ በጣም በዚኛው ጊዜ በዚኛው ወቅት ድንጋጤዎች በጣም ኦቨርዌልምድ ስለሆንኩኝ እርግጠኛ አይደለም ትውስታ የራሱ አላደለ በእርግጠኝነት ያን የነበረኝን ስሜት የድግድግጭ ለማ ችግር እሱ ነው ወደኋላም ወደፊትም እንዳታ ያደርጋ ሆና ያለንበት ጊዜ በፍጹም ይሰርቅ የሚሰርቅብሃል ወይም ደግሞ አንዳንድ ጊዜ ደግሞ ከመጠን በላይ ያሳምሮም ያሳይሃል እሱም አለ ቅድም ያልኩት ማለት ነው ይሄ በጣም የባሰ ስለሆነ አሁን ያለንበት ጊዜ የዛሬ አምስት አመት በጣም ቆንጆ ጊዜ ይመስለናል ቆንጆ ጊዜ ግን አልነበረም ሰዎች ያን የሚገደሉ ነበር አሁን ብሷል መባሱ ምንም ብሶ ብሶ የሚል ሙዚቃ አለው አደለ ዘሩ እጅግ በጣም ብሷል እጅግ በጣም በጣም በሚያሳዝን ሁኔታ የሀገራችን ሁኔታ አሽቆልቁሏል ነገር ግን የዛም ጊዜ በጣም ብዙ ሰዎች በግፍ ይገደሉ ነበር ድቅድቅ ጨለማ ውስጥ ምን እንዳለን እኮ ይሰማል ነበር በዛ ጊዜ አዎ አንጻራዊ ነው ሁሉ ነገር አይደለም አንጻራዊ ነው እንወጣንለን ወይ ከዚህ ነገር እንዴት ነው የሚሆነው ይሄ ነገር ብለን እንጨነቅ ነበር በጊዜው ባሪቾ በሚለው ራሱ መድብል ላይ ድርሰቱ ራሱ ባሪቾ ላይ የቀለም መድሎ ነገር ልዩነትን ከለሪዝምን አንስተሻል ከአንቺ ጠየምነት ጋር ሊመነጭ ይችላል እና እኔ ደግሞ የሚገርመኝ አሁን ላይ በተለይ መለስ ብለች ታስቢው ባሪቾ ላይ የተነሳው የከለሪዝም ጉዳይ በጣም ሶፈስቲኬትድ በሆነ የኢትዮጵያ ኮንቴክስት አውድ ውስጥ ነው ነገሮቹ ፊትለፊት የመጡት ብዬ አስባለሁ ምን ማለት ነው ቀለም አንቺ እንዳነሳሽ ብቻ ሳይሆን ሌሎች ብዙ ገጽታዎች አሉት ቅላት የሚወደስበት ጥቁረት ደግሞ የሚኮንንበት አይነት ሲምፕል ኮንቴክስት አይደለም አሁን ተመልሰች ታስቢ እንደዛ ነው የሚሰማሽ እንደ ጻፍሽ ነው እንደዛ ነው እሺ ያልኩሽንስ አውድ በኢትዮጵያ ውስጥ ይሄ በተለይ እኔ ከለሪዝምን በሌላው አለም የሚነሳበትን መንገድ ሳስበው እና የኢትዮጵያን ነገር ሳየው ኢትስ ነው ብለው ማለት ለምሳሌ ከለሪዝም ምንም ግልጽ በሆነ ሁኔታ የቆዳ ፍካትን ወይም ቅላትን ማድነቅ ማወደስ ከዛ ደግሞ መጥቆርን ደግሞ ማኮሰስ ያለበት እሱን ደግሞ በደንብ ለመግለጽና ና ለመታገል የሚጠቀሙበት ነገር ነው በእኛ ሀገር ደግሞ ጥቁረት የሚወደስባቸው አውዶች አሉ ለምሳሌ ወንዳ ወንድ ነው ለማለት ቅላት በጣም የሚወደስ ነገር አይደለም እኔ እስከማውቀ ድረስ በእኔ ሶ እሱን ነገር ያቃለል አይመስልሽ አቃቂር ሊወጣለት ይችላል ልክ ነው አሁን አቃቂር እያወጣለት ነው ግን ደግሞ እሱ በጣም በጨረፍታ ስታየው የሚሆን ነገር ነው አብዛኛውን አሁን ለምሳሌ በሙሉ አይን ስታየው አንድ ነገር የሆነ ስሜት የሚሰጥ መልክ አለው በጨረፍታ ስታዩ ደግሞ ሌላ ነገር ይኖረዋል ትክክል ነው አሁን የሰጠኸው ምሳሌ ትክክል ነው ግን ደግሞ ጨካኝ ወይም ደግሞ ሴቶችን የሚደፍር ሰው ከሆነ ለፊልም የሚፈለገው ምን አይነት ወንድ ነው የሚቀጠረው ለዛ ጥቁር ሰው ነው የሚቀጠረው ወንድም ቢሆን ማለት ነው ብዙ ጊዜ ይሄ እውነት ነው በሌሎች የዓለም ክፍሎችም ስትመለከት ብዙ ጊዜ እንደዛ ነው የሚታዩት ይሄ አውሬ ነው የምንላቸው ሰዎች አሉ አይደለ አውሬ ናቸው ወይም ሴት ይደፍራሉ ህጻናት ይደፍራሉ ወይ ይገላሉ እንዲህ ከተባለ የሚቀጠረው ሰው የሚፈለገው ሰው ጠቆር ያለ ሰው ነው ስለዚህ ግልባጩ ያ ነው አሁን ያልከው ነገር ማለት ነው ወንድ ልጅ ጠየም ሲል ነው ደስ የሚለው የሚባለው ቀይ የሴትነት የቁንጅና መለኪያ ስለሆነ ነው እንጂ ቀዩ ወንድ ስለማይፈለግ አይደለም ለምን ሴታ ሴት እንዳይባል ይህ ሴት ነው የሚመስለው እሱ እንዳይባል ነው ለዛ ያለን ጥላቻ ነው ወደ ሴት እንዲጠጋ ስለማንፈልግ ነው ወንድ ልጅ ወንዳው እንደሚሆነው ከሴት ሲርቅ ነው በተቻለ መጠን ከሴት ባህሪ ለመራቅ ደግሞ ባይቃ ላይ ይመረጣል እንጂ ቀይ ወንድ እንዲሁ ብቻውን ብታስቀምጠው ቀይ ወንድ አይጠላም እኛ እንደውም ሴት ይመስላሉ ብስም የሴት መልክ እኮነ ያለ ቆንጅዬ ነውም ይባላል አይደለም ስለዚህ ብዙ ብዙ ነው ምለው ለዛ ነው ውስብስብ ነው ሁሉ ነገር ውስብስብ ነው እሱማ በደንብ ከተነተን ነው ከዛ ውጭ ግን ምናልባት እኔ ቅር የሚለኝ አሁን ብጽፈው ይሄን ታሪክ እንዴት እጽፈዋለሁ ብዬ ሳስብ ከስድስት ከሰባት አመት በኋላ ብዙ የጉዞ እድል ሲኖረኝ ብዙ ነገር ማየት ጀመርኩ አይኔ የተገለጠ አይኔ የተገለጠው አንደኛ ኢትዮጵያ ብቻ የሚከሰት ነገር እንዳልሆነ ተረዳሁኝ በተለይ ብዙ አፍሪካ ሀገሮች ውስጥ ከኛ በባሰ ሁኔታ ሴቶች ቆዳቸው እስኪ በላሽ ድረስ የቆዳ ቀለማቸውን ለማንጣት የሚጠቀሟቸው ኬሚካሎች ከዛ በኋላ ፊታቸው ተበላሽቶ መልካቸው ጠፍቶ ጸጉራቸው ተበላሽቶ ሁሉ ነገር ይሄ በጣም ከፍተኛ ጉዳት ደርሶባቸው ሀኪም ቤት ብሊችንግ የሚሉት ማለት ነው እስከ ሀኪም ቤት እስከሚደርሱበት ድረስ እንደሚደርስ እኛ ሀገር ያን ያህል የከፋ እንዳልሆነ ተረድቻለሁ ስለዚህ ለዛ አይኔ ተከፍቷል ሁለተኛ ከዚህ ከባሪያ ንግድ ጋር ያለውን ግንኙነት በንባብም በንግግርም በምንም ስመለከተው ምናልባት በደንብ አዳብሬ መጻፍ ችል ነበር ይህን ነገር በደንብ በቀው ኖሮ በፊት ለምንድ ነው ጥቁርና ባሪያ ለምሳሌ ጥቁር ሰው ለምደው ባሪያ የሚባለው ምንድን ነው ግንኙነቱ የታሪክ ማህደሩ የታሪክ እንትኑ ነው አውዱ ምንድን ነው እንደዚህ ሆነው የሚለውን ነገር በደንብ አብራርቼ የተሻለ ነገር ለአንባቢዎች መስጠት ችል ነበር ብዬ ያስባለሁ ግን ሁሌ መመለስ የምችልበት ነገር ነው ምክንያቱም ምታደለ ምት ነው የምለው ትሮማንን የፈረንጆች ትሮማ የሚሉትን ምት ነው ምለው በልጅነት የተመታውን ነገር አትረሳውም እስክት ሞት ድረስ ስለዚህ ለእኔ በጣም ይሄ በልጅነቴ ያሳለፍኩት ሁሌ ከኔ ጋር የሚቀር ጠባሳ በለው ነው እና ምንም ነገር ባደርግ በህይወቴ የማረሳው ነገር ነው ስለዚህ ተመልሽ የልጽፈው የምችለው ነገር ነው እስከዛሬ ድረስ የሚቆረቁሪ ነገሮች አሉ ብዙ በልጅነቴ የተሰደብኳቸው የተባልኳቸው የተነቀፍኩባቸው ምክንያቶች ቆዳ ቀለሜ ጋር የተያያዙ ነገሮች ነበሩ እኔን የሚመስሉ ሰዎች ደግሞ ከኔ ባሰ እጅግ የባሰ ነገር ያሳለፉ ሰዎችንም ለምትዋወቅ ች ያሉ በዚህ ታሪክ ና የእነሱንም ታሪክ መጽሐፍ ፈልጋለሁ አሁን ይህ ግራ ግብት ከሚሉ ነገሮች ቅድም ያነሳውልሽ አሁን ይሄ ነው ባሪቾ የወግ ስብስቦች ውስጥ ነው ያሉ ብዙ ጊዜ ወግ ሲጻፍ ከእውነታው ነገር እንደተነሳ እንድናስብ እንገደዳለን ከዛ ወለድ ደግሞ ሲጻፍ እንደ ቃሉ ወለድ ነው ልብ የወለደ ነው ነገር የሚል ስሜት ያመጣብናል በሌላ አጋጣሚ ባሪቾ በአብዛኛው የራሱ ኤክስፒሪየንስ እንደሆነ ጽፈሻል ግን ለምሳሌ እዛ ላይ ከተጠቀሰው ነገር የፊልም ኤክስፒሪንሱ ከአንቺ ጋር የሚገናኝ ነገር ነው አይደለም ለዚህ የሚቀላቀለው ለዚህ ነው ለምሳሌ የመነሻ ታሪኮቹ አሉ ማርያምን ሆኜ የገና ድራማ ላይ መሳተፍ እፈልጋለሁ የሚለው ነገር ነው እንዴት አይነት ቅብጠት እንዴት አይነት ድፍረት ነው በዚህ የቆዳ ቀለም የማርያ ምን ሆነሽ ለመስራት የምታስቢው መቤቴን እንዴት ታስብ ያለሽ ጭራሽ የሚል ነገር አለ እሱ አለ እሱ የእኔ ላይ የደረሰ ነገር ነው ይሄ በፎቶ ቤት ውስጥ የነበረው ትዕይንት የፎቶ ቤት ውስጥ ስም ሳይቀር እውነት ነው እኔ ሜክሲኮ አካባቢ ነው ያለው ይሄ ምንድነው ቡናና ሻይ ያለበት ፊትለፊት ያለ ሰፈር ነው ያደግኩት እና አሁን ፈርሷል እንደ ማንኛውም ሰፈር ፈርሷል እንደ ማንኛውም ነባር ሰፈር አዎ እዛ ነበር ያደግኩት እስከ አስር አመቴ እንደዚህ አብዛኛው ይሄ ህይወቴ የተሰራበትን ጊዜ ያሳለፍኩት እዛ ነው እና እዛ ፊት ለፊት እርግጠኛ ነኝ እዛ የነበሩ ሰዎች ያውቁታል አስረስ ፎቶ ቤት የሚባል ፎቶ ቤት ነበረ ቡናናሻይ ስር ነበረ እና ፎቶ ማንም ሰው እዛ አካባቢ ያለ ሰው እዛ ነው የሚነሳው ፎቶ ድፎ ዳቦ ህንት ይዛለ ከዛ በኋላ ሚሪንዳ ንት ቢለው ይያዛል ሌ ከዛ በኋላ ትመለስ ና ያን ሚሪንዳ ለአራት ትካፈላለ በውሃ ተበርዞ ማለት ነው የታወቀ ነው እና ይህን ያህል እውነት ነው አብዛኛው ነገር እውነት ነው ያ እዛ ላይ የነበረው ከፎቶ ቤት ውስጥ ከጋሻ ስረስ ጋር የነበረው ነገር እውነት ነው የኬኔት ካውንዳ ስለ ኬኔትካው እንዳ የምታወራበት ቦታ አለ ኬኔትካው እንዳ በጣም ጥቆር እንደሆነ ይታወቃል እና ማረባቸውን እያወዛወዙ ገና ሲወርዱ ትጉስታሽ ነው አዎ አጎትሽ መጣ ተብዬ ያበሽኩ ነበር አዎ አጎትሽ አባትሽ ሊጠይቆ መጣ ነበር የሚባለው መንግስቱ ኃይለ አባቴ ነው ኬኔት ካውንዳ ደግሞ አጎቴ ነው ማለት ነው እና በልጅነት አይምሮ በጣም ከባድ ነበሩ ያንን ደግሞ የሚያብሰው ነገር ምንድን ነው አንድ እህት ነው ያለኝ እኔ እሷ ደግሞ የኔ ተቃራኒ ናት ቀይ ናት በጣም ይሄ ብስል ቀይ የምትለው ማለት ነው እና ሁሉ ከእሷ ጋር የመወዳደርም ነገር ነበረ እና ማማችች ናችሁ ግን እርግጠኛ ናችሁ ይባላል እስከ ዳርምሻው ትባላለቸው ትዊተር ላይ በጣም ብሱ ያቃታል እና ብዙ እንትን የምታለው ቅድም እንዳልኩ ብዙ ቦታ ነው የሚመታ ሰው ማጀራተን ነው የሚሉት እና እዛ ድረስ አብዛኛውን ነገር ቃል በቃል በሚባል ደረጃ እውነት ነው ከዛ እንዳልከው የፊልሙ ደረጃ ላይ ስንደርስ እሱ ደግሞ የጓደኛዊ ታሪክ ነው አሁንም ድረስ በጣም ምናልባት አንተ ፊልም ላይ ስላለ ወደፊት ትቀጥራት ይሆናል በፊልም በትወና በጣም የተካነች ጥቁርነች ጥቁርነች ጥቁር ናት አቶንም ልትለይ ነው ለመሪቷናያቶስተሪ እንዳጠበላሽብኝበጣም በኋላ እንደውም አዜብ ወርቁ ጋር ስለዚ አውርተን ነበር አዜብዬ እና አንድ ቲያትር እየተረጎመች ነበር በኋላ ከፈረንሳይኛ ምን ነበር ርእሱ አስታውሰኝ በጣም ቆንጆ ቲያትር ታይቷል የታየ እሺ እሺ ተረስቶኛለው ግን አስታውሳለ ተተርጉሞ ረዴትን ባላገሩ ላይ ትተውንበት ነበረ እሷ ነበረች የምትመራው እና ዋና ሆና ማለት ነው እና እንደውም እሱን ስታዘጋጅና የተዋና ይመረጣ ላይ ይህን ነገር አንብባ ወደ አይምሯ እንዳመላለሰችው ነገር አይነበረ ና ተጽዕኖ አዎ ለምን አሁን ረዴትን የመሰለች ቆንጅዬ ልጅ ሊፕስቲክ እንኳን ሳትቀባ እንዴት ውበቷን አይተኋል እንዴት እንደምታምር ብዙ ሰዎች አሁን ቴሌቪዥን ላይ በተለይ ባላገሩ ላይ ሲመለከቷት በጣም ሁል ጊዜ ሲያወድሷት አያሉ እንዴት እንደምታምር ሳትቀባባ ቆንጅዬ ይላሉ እና እሳይ ደስ ይላል ይሄን ዘመን መጣን አሁን እንግዲህ የአሁኖቹ ልጆች ብዙ እንደኛ አይነት የምታይደርስባቸውን ብዬ ያስባሉ አሁ ግን የአሁን ዘመን ሰዎች አይመስሉ እንደዛ የሚያደንቋት እኮ ይመስልል ከኔ በላይ ያሉ ሰዎች ይመስሉኛል እሱ ጋር ነው ኔ ገብትሻል ብዙ ሁለትዮች ነገር አለው ብዬ እንዳስባል አለ ሲምፕል አይደለም ብዬ እንዳስብ የሚያደርገሽን ስለሆነ ይሁን ቸኮሌት ትመስላለች እየተባለ አይምሯችንም ውስጥ እንደዛ ቀላል አይደለም ብዬ ነው ማስበው ሁላችንም ኮሌክቲቭ ሀሳባችን ውስጥ በየግላችንም አለው ምትዩ ነገር እውነትነት አለው ግን ደግሞ ሲምፕሊስቲክ እንዳይሆን ደግሞ ፈራለሁ ኔ ስጋት ግን ደግሞ የግል ምርጫም ደግሞ መኖር አለበት አሁን ለምሳሌ ቀይ ሴት የምትወድ ከሆነ ቀይ ሴት ውደድ ማን ያስገድድል ቀይ ሴት መግባት ከፈለግ እሱ አይደለም ዋናው ነገር ነው እኔ የበለጠ የሚያሳስበኝ ነገር ምንድን ነው ትወናን በተለይ ስንመለከት አንድ ሰው ትወና ከቻለ የዛን ያ ትወና የሚጠይቀውን ብቃት ማምጣት ከቻለ ቀለሙ ለምን ጥያቄ ውስጥ የሚገባው አሁን ብሪጅተን የሚባል በጣም ታዋቂ ተከታታይ ፊልም እየተሰራ ነው አይደለ ኔትፍሊክስ ላይ አለ እዛ ላይ አንዱ በጣም ከባድ ክርክር ያስነሳው ነገር ምንድን ነው የቀለም ጉዳይ በተለይ ጥቁር ተብለው ቆዳቸው ላይት ቆዳ ላይት ነው ግን በዋነኝነት ምንድን ነው ዘመኑ እንግሊዝ ውስጥ ነው መቼቱ እነዛ ሰዎች ደግሞ በጣም በከፍተኛ የኑሮ ደረጃ ላይ ያሉ ምናልባትም ለንጉሳዊ ቤተሰብ የሚቀርቡ ወይም ንጉሳዊ ቤተሰብ የሆኑ ሰዎችን ነው የሰጡን እስከ ዛሬ ድረስ በዛ ዘመን በዛ አውድ ውስጥ የምናውቃቸው ሰዎች በሙሉ ሁሉጊዜ ፊልም ሲሰራ ነጮች ናቸው አሁን ግን ጃፓን ታገኛለህ ጥቁር ታገኛለህ እዛ ላይ እና ለምሳሌ መስፍን ተብሎ አንዱ በጣም ተወዳጅ ከነበሩት ገጸ ባህርያት ውስጥ አንደኛውን መስፍን ሆኖ የሚሰራው ጥቁር ነው እና በጣም ሰዎች ሲታገሉ ነበር ከዛ ነገር ጋር የማይመስል ነገር ለምን ታደረጋላችሁ ይህ ታሪካዊ አይደለም ታሪክን ይስታል ይላል ና አንዳንድ ጊዜ መስመሩም ይጠፋባሃል አሁን ለምሳሌ እውነትን ከሆነ የምትጽፈው ታሪክን ከሆነ የምትጽፈው በዛ ዘመን ጥቁሮች በዛ ደረጃ ነበሩ ወይ ብለ ስትጠይቅ አልነበሩም ስለዚህ እውነትን አያመለክትም ግን ያንን ፊልም የሚሰሩት ሰዎች እና የሚጽፉት ሰዎች ምንድን ያሉት እኛ ታሪክን አደለም እየዘገብን ያለ ነው ሀሳባችሁን ልናሰፋ ነው የመጣ ነው የሚል ነገር አለ ና በብዙ መልኩ ልታዩ ትችላል ካራክተሩ ላይ ግን አስታውሳለሁ እንዴ አሁን ጥቁር ነው እንዴ ቀላ ደግሞ ከጥቁሩ ደግሞ ቀላ ይባላልተመርጦ በጣም ላይትስኪንድ መሆኑ ላይ ልኮ ባማ ጥቁር አይደለም እንደሚባል አይቆጠርም እንደሚባል እንደ መጀመሪያው ጥቁር ፕሬዚደንት አይቆጠርም እንደሚባል እውነት ነው ግን እዚሁ የእኛ ሀገር ያለ የቀለም ጉዳይ ላይ ምናልባት ከሆኖ በላይ አጋንኘው ሊሆን ይችላል ግን የብሔር ጉዳይ አለብን የሃይማኖት ጉዳይ አለብን ደግሞ ከለሪዝምን ወደ ሴንተር ልታመጩ ይፈልገሻል እንደዚህ ወደዛ ለማምጣት ይህን ያህል ግፊት ያደረኩበት ነገር አይደለም ታሪክ ነው የጻፍኩት ለመናገር ብዙ ትኩረት ለማግኘት የሚሽቀዳደሙ ነገሮች ያሉበት ሀገር ነው የችግር እጥረት የለም የጭቆና እጥረት የለም እዚህ ሀገር እና በፍጹም እንደዛ ለመግፋት በዛ ደረጃ የፖለቲካ አጀንዳ ለማድረግ አደለም ጥረቱ ታሪክ ነው የሰዎች ታሪክ ነው ብዙ ሰዎች እንደኔ ይሰማቸዋል ያንን መናገር ስለነበረብኝ ተናገር ያለው ብዙ ሰዎችም ደስ ብሏቸዋል ከጠቀስካቸው ውስጥ ግን የመደብ ጭቆናን አለነሳህም ለምንድን ነው ትልቁ ጋ የተረሱ እዚ ሀገር የመደብ ጭቆና አይመስልህም አብዛኛው አዎ ምልሽ የብሔር በተለይ የብሔር ፖለቲካ የመደብን ጉዳይ ድምጥ ማጡን አጥፍ በደንብ አርገን ስላራገብ ነው ለፉት አርባ ምናምን አመታት እውነት ነው እንጂ ሁልጊዜ እንደውም አልስማማም አሁን በብሔር ጭቆና ደረጃ ላይ በሚደረጉ ውይይቶች ላይ ሁሌ የማነሳው ነገር አንድ ሰው ትግሬም ሆነ አማራም ሆነ ኦሮሞም ሆነ ወላይታም ሆነ ሶማሌ ድሀ ከሆነ ይጨቁናል በደህንነቱ ነው የሚጨጎ ነው መጀመሪያ ብያስባለሁ ሌሎቹ ነገሮች የሉም ለማለት ሳይሆን ዋነኛው የጭቆና መሳሪያ መደብ አደለም የሚል ክርክር ውስጥ እንገባለን ብዙ ጊዜ ከጓደኞች ጋር አዎ ግን ደግሞ የቀለምን ነገር ካነሳን ደግሞ የምሞግትሽ ሌላ ነገር ደግሞ አለኝ በራስሽ ጽሁፎች ውስጥ ደግሞ የቀለምን ጉዳይ ለምሳሌ አንደኛው የሚያጋንነው ና ወደ የማይወደደው አቅጣጫ የሚወስደው ነገር የውበት ስታንዳርዶችን ማስቀመጥ ነው ይላሉ ና ጽሁፍሽ ላይ ደግሞ እንደዚህ ታመጫለሽ ለምሳሌ አንደኛው ድርሰትሽ ላይ ማለት ነው የምትዩ ነገር አለ በተለመደው የውበት ስታንዳርዶች ትመጭና ስለ ውበት ስትገልጭ ማለት ነው ተስተካክለው በተሰሩ አይኖች አፍንጫዎች ጥርሶች ከንፈር ምናምን ብለሽ ታስቀምጫለቆንጮ ኮት ላርገልሽ ቃል በቃል ያል የጻፍሽውን ማለት ነው ድርሰቱን ግት ድርሰቱን ስሙን ታስታውሽኛለሽ የአንድ ሙዚቃ ቪዲዮ ክሊፕ ሊሰራ ተዋማቀን ማዛ ማቀል ላይ ለምሳሌ የልጅት ሆኑ በት ስትገልጽ ቃል በቃል ምን ያለሽ ተስተካክለው በተሰሩ አይኖች አፍንጫ ከንፈር ጥርስና ቅንድብ ታምራለች የሚል ነገር ትጠቀሚያለች እና አይጋጭም ነው አይጋጭም ምክንያቱም እኔ የምኖረው ያንን አምኖ ከተቀበለ ማህበረሱ ውስጥ ነኝ አደለም ይቺ ልጅ እንግዲህ ሙሉ ለማድረግ ታሪኩን በዳንሰኝነት የተቀጠረች ልጅ ናት በጣም ታዋቂና ትልቅ ሙዚቀኛ ነው የቀጠራት ስራዋ ደግሞ በሚያስደስት የብዙዎችን ሰዎች ቀልብ በሚስብ በተለይ ወንዶችን ቀልብ በሚስብ መልኩ መንቀሳቀስ ነው ብለን እንለፈው ስለዚህ እንደዚ አይነት ሴቶች ሲቀጠሩ ምን አይነት ሴቶችን ነው የሚጠራው አንድ ይህንን የሙዚቃ ክሊፕ የሚያቀናብር ቀረጻውን የሚያስተባብር ሰው ብለ ስታስብ በሁላችን እንስማማበታለን ተብሎ በተቀመጠው የውበት መለኪያ መሰረት የምትመረጥ ናት ያንን የተጋራሁት እንደ መለኪያ ማለት ነው ስለዚህ ሁለቱ ይቃረናል ብዬ አላስብ ያኛው የግል ታሪክ ነው ወይም ደግሞ ብዙ ሰዎች እንደኔ የዋኙበት ወንዝ ነው ይሄኛው ደግሞ በመለኪያነት የተቀመጠ ነገር ነው ብዬ ነው ማስበው እና አንድ ነገር ሁለት ሊሆን ይችላል ሶስት ሊሆን ይችላል ያልኩ ለዛ ነው በሁለት አታ በሶስት አታ ልናየው እንችላለን አንተ ግን በጣም ትገርማል እንዲህ ነበር አይ መፍራት ትክክል ነው እኔ ሁን ልክ አደለም ወይም ልክ ነው ለማለት ይከብደኛል እውነት ለመናገር ነገሩን ለፍርድ በሚከብደኝ ቦታ ላይ ቆሜ ነው ልረዳቸውም ሞክረው አንደኛው ግን ይሄኛውን የቀለምን አድሎ ልንሎ እንችላለን አድሎ ለማለት ይከብደኛል ብቻ በቀለም እና ማንኳሰስን ስናነሳ አንደኛው ጥበብ ትልቅ አስተዋጽኦ ብዬ አስባለሁ እና ከጥበብ ደግሞ አንቺ ሲኒማን እየወቀስ ድርሰትሽ ደግሞ ያንን ያንጸባርቃል ብዬ ይሰማኛል ሲኒማም በምስል ይገለጻል እንጂ ያው ስነ ጽሁፍ ነው እና ያውን ያንኑ ነው ሲኒማ የሚያደርገው ቆንጆ ልጅል ና ቀይ ሴት ያመጣል እና እንደም እንደም አያይዘሽ እንድትነግር የሚፈልገው በተለይ የሲኒማ ላይ እንደምታተኩሩ አይቻለሁ በተለይ ለመሸንቆጥ ሲሆን በዚህ ነገር ማለት ነው ታይን እንጂ ግን የምር ለምንድን ነው የሚታይ ነገር ተጽዕኖ ስላለው ነው አሁን ምናልክ ቅድም ገለጻ አለ በጆሮ ከሚገባ ነገር ይልቅ በአይን የሚታይ ነገር ይበልጣል ብዬ ያስባሉ አንድ በመቆየት አብሮ ይቆያል ያየኸው ነገር ሁለተኛ አብዛኛው የኢትዮጵያ ህዝብ ፊልም ይመለከታል ወይስ መጽሐፍ ያነባል ብለ ስትመለከት አብዛኛው ሰው ፊልም ያያል ለሁለቱ ተደራሽነት ያለው ሰው ፊልም ላይ መጀመሪያ የሚመጣው ነገር ምንድን ነው ፖስተሩ ነው ፖስተሩ ላይ ምንድን ነው የምታየው በነገራችን ላይ ቀለም ብቻ አይደለም አሁን ጸጉርም ሆኗል ስለ ጸጉርም ጽፍ ያለው ሌላ ጊዜ የሚወጣ ጽሁፍ የአንድ እናት ልጆች መምሰል ደረጃ ላይ ተደርሷል ተመሳሳይ ጸጉር በተለይ ይሄ ሁማን ሄር የሚባለው ነገር ከመጣ ወዲህ ተመሳሳይ ጸጉር ነው የሚኖረው አጭር ጸጉር ያላት ሴት ማየት በጣም ብርቅ የሆነበት ጊዜ ላይ ነው ያለ ነው እና ተመሳሳይ አፍንጫ ቅርጽ ተመሳሳይ የአይን ቅርጽ ተመሳሳይ ቀለም ያላቸውን ቆንጆ ሴቶች ነው የምናየው ቅድም ስለ ረዴት ስናስብ ነበር ስናወራ ነበር አለ ረዴትን የሚመስሉ ሴቶች አላይም እኔ ፊልም ላይ ስለዚህ የሚታየው ነገር ስለሚብስ ምናልባት ሁሉ ጊዜ ትኩረቴን አድርጌ እዛ ላይ ብዙ ጊዜ የማንሳት ነገር ሊኖር ይችላል ያ ማለት ግን ሁሉም የኪነ ጥበብ ዘርፍ ከዛ ነፃ ነው እራሴን ጨምሮ ብዬ አምናለው ማለት አደለም በሌላ በኩል ደግሞ ስነ ጽሁፍ ለየት የሚያደረገው ነገር በተለይ ልቦወለድ ከሆነ አንተ ማትቆጣጠራቸው ነገሮች አሉ ብዬ አስባለሁ በጣም ሲያወሩ የሚያሳፍሩኝ ገጸ ባህርያት አሉኝ ነ ሁኑ ኔ እንደዚህ ልትል ነው እያልኩኝ መጽፋቸው ሴቶች ወይም ወንዶች አሉ ና አንዳንዴ ልክ በአለም ላይ ብቻቸውን ራሳቸውን ችለው ነፍስ ዘርተው ቢሄዱ ምን ይሆናሉ ብለ የምትተዋቸው ስለሆኑ አንተ የማትስማማበትንም ነገር ሊናገሩ ይችላሉ ስለዚህ አንዱ ሰውዬ የአበበ የሚባል ሰው የመጥቶ ነው የጻፍኩት ሰው የወይ ነው ቁንጅናው ቀይናት ረጅም ነው ጸጉሯ ካለ የሱ ቆንጆ ናት። እኔ ስለማለስማማ ለምን ጥቁር ሴት አላስወደደውም ብዬ ማስገደድ የለብኝም ተረዳኸኝ አደለ በዛ መልኩ ስትመለከተው የነጻነት መጠኑም ይለያያል ፊልም የሚሰራ ሰው ግን ሚጽፋት ሴት መጀመሪያ ሲጽፋት ቆንጆ ናት ብሎ ካሰበ ቁንጅናን የሚተረጉበትን መልክ ይዞ ነው እነዛን ሰዎች በህይወት ለማምጣት ሲሄድ ሲቀጥር ወይም የተዋና መረጣ ሲያደርግ ያኔ ነው የሚወስ ነው ስለዚህ ከተመቸው ቀይ ይመርጣል ካልተመቸው ጠይም ይመርጣል ወይ ጥቁር ይመርጣል ቆንጆ ናት ብሎ ካመነ ማለት ነው በእጅህ ነው አንተ መቆጣጠር የምትችለው ነገር ነው ብያስባሉ የተወና መረጣ የተዋና መረጣ በእጅህ ያለ ነገር ነው የልቦወለድ ጽሁፍ ላይ የምትፈጥራቸው ገጸ ባህርያት ግን ከአንተ እጅ የሚያመልጡና በራሳቸው ነፍስ ዘርተው የሚሄዱ ናቸው ብዬ አስባለሁ አሁንም ጽሁፎችን ወደኋላ ወደፊት እያልኩ ለመበርበር ሞክር ያሉ በተለየ የሆነች ጥቁር ሴትን የሚያገን ጽሁፍ ለምን አልጻፍሽም በጣም ቆንጆ ጥያቄ ነው መልስ የለኝም ለዚህ ትክክል ነህ ምና አሁን የመጣልኝን ነገር ልንገር ልክ ነህ በጣም አጀንዳ ይዤ መጽሐፍ ስለማልወድ ሊሆን ይችላል ሁሌ ላለው እንደዚህ አሁን ለምሳሌ የሴቶችን መብት አጉልቶ የሚያሳይ ጽሁፍ ልጻፍ ብዬ ከተቀመጥኩኝ ራሴን እንደ ፈጠራ ጽሁፍ ጸሀፊ ወይም እንደ ደራሲ ማየት ማቆም አለብኝ ብዬ አስባለሁ እስቲ ደግሞ እኔ ጥቁር ዬ ሴት ጥቁር ሴት ቆንጆ እንደምትሆን የሚያሳይ ልብ ወለድ ልጻፍ ብዬ ከጻፍኩኝ የውሸት ይመስለኛል ከልቤ መነጨ ነገር አይመስለ አጀንዳ ይሆናል ይሄን መፈክር ይዞ መጻፍ አይነት ነገር ይሆናል እኔ የማምንበትን ነገር ለመጫን ይመስላል ያንን የማደርግበት ብዙ መንገድ አለ ሌላ ስራዬ እንዳልኩ ለምሳሌ ወጣት ሴቶችን የማሰለጥንበት የስራ ክፍል አለ እዛ ላይ ብዙ ነገሮች ማሰብ እችላለሁ በመልኳ የምታፈር የምትመስለ ልጅ ካየሁኝ እሷን ከፊት አስቀምጣለሁ ገብተኋል አደለ በዛ መልኩ ማከምም የራሴን ማከም የምችልባቸው ብዙ አማራጮች አሉ በፈጠራ ጽሁፌ ላይ ያንም መጫን አልፈልግም ብያ አስባለሁ እና አንዳንድ ጊዜ እንደውም ሁሌ ነው መለው ይሄንንም የሴት መብት ተሟጋቾች ወይም ደግሞ በተለይ አሁን ራሳቸውን ፌሚኒስት ብለው የሚገልጹ ቡድኖች በእኔ ስሜታቸው ሲጎዳ ያለው የተሻለ ነገር መስራት ትቺ ነበር በልብ ማስተማር ትቺ ነበር የሴቶችን መብት ማስፋፋት ትቺ ነበር ገጸ ባህርያትሽ ለሴቶች አርያ የሚሆኑ አይደሉም ሰባራ ናቸው ደካማ ናቸው የሚል ወቀሳ ይደርስብኛል እንደዛ ማደርገው ሰዎችን እንዳሉ ስለምጽፍ ነው እኔ እንደ ሴት መብት ተከራካሪ ሆኜ ገጸ ባህርያትን ከሳልኩኝ አስቸጋሪ ነው የሚሆነው አሪያ የሚሆኑ ሴቶችን መሳል ከጀመርኩኝ አስቸጋሪ ነው የሚሆነው ስለዚህ አራያ የሚሆኑ ሴቶችን ማፍራት ከፈለግኩኝ በሌላ የስራ የዘርፍ ባደርገው ነው የሚሻለው እሱን እዚህ ቀላቀልኩት ይምታታብኛል ስራ ይሆናል እና ለዛ ይሆናል ብዬ ነው ማስበው ግን እንዴት አሪፍ ጥያቄ ነው አሪፍ ጥያቄ ነው ብዙ ነገሮችን አገጣጥሜ ሌላውም ከአይምሮ ሊጠፋ የማይችል ጥያቄ ጠይቄሽም ግን ማላቀው ሲኒማ ላይ የተለየ ኢንትረስት አለሽ ሲሆን ምንድን ነው አይነት ነገሮች አገጣጥሜ የደረስኩበት ነገር ነው ምን ሆን ፍላጎትሽ ሲኒማ ላይ በኃይል ነው ወደ በጣም ነው ወደ እና ሙዚቃ በቃ ነፍሴ አልችልም በተለይ ካለ ሙዚቃ ለመኖር አልችልም እና አሁን በእኛ ሀገር ሲኒማ እንዳንተ አንተ አይነት እንቁ ልበልህ እንግዲህ እንቁ ሰዎች ሲፈ በጣም ሳብሰብ ዬ ነው የምጠብቀዋል አዲስ ነገር አዲስ ነገር ሲሰራ ደስ ይለኛል እንትንም አይደለም ይሄ ከንቱ ሙገሳም ሳይሆን አዲስ ነገር ለመስራት የሚደፍር ሰው ሳገኝ ደስ ይለኛል ክብደቱን እረዳለሁ በጣም በጣም የተወሳሰበ መስክ እንደሆነ ብዙ የገንዘብ ጉልበት የአቅም ጉልበት እንደሚያስፈልገው አቃለ ያኑ ላአልፋው የተለየ ነገር የሚሰሩ ሰዎችን ሳገኝ በጣም ነው ደስ ቢለኝ ና ነው ማየው ና እሱ ነው እንጂ ምንም ችሎታም የለኝም የትወናም ስክሪን ታልሞከርሽም ጽሁፎች ላይ በጣም ብዙ ፖቴንሻል ስለማይ ነው እስቲ ቀይርልኛ ታዲያግ አብርሃም ገዛኝን አንድ ት እንደዚህ ጠይቄው ነበረ እና ነገሮች አልተገጣጠሙ እንጂ አስባለሁ በጣም ነው ማስበው አጭር ፊልም በተለይ በጣም ወዳለ ሁኔ እና ወይ እንዲ አጭር ፊልም ህልሜ በቃ አብርሃም ወይ እንዳንተ ያለ ዳይሬክተር የሆነ ቀን እንትንን እንስራው እንዲ ላይ ነው እና እስካሁን አልሆነ እንጂ በጣም ነው ደስ የሚለ ቲያትር ግን ሆኗል አንድ ጽሁፌ አጭር ቲያትር አድርገናል አሁን ሌላ ዳይሬክተርና አይ በትያትር ቤት ደረጃ አልተመለከተውም ሰው ግን በመጽሐፍ ምረቃት በነበረኝ ጊዜ ሁለት ናቸው እንደውም አንድ አደለም አንደኛው ቅድስና ትግስት የሚል ጽሁፍ አለ የመጨረሻው መጽሐፍ ማታ ማታ ላይ እሱን ወደ ተውን የተቀይረ ነው በጦቢያ የስነ ጽሁፍ መድረክ ላይ አቅርበ ነው ነበር ብዙ ሰው ተመልክቶታል ዩቲብም ላይ አለ ቁም ነገር ተብሎ ነው የተጻፈው ቅድስት ገብረስላሴ እስከ ረማ ብራ ናቸው የሚተውኑበት መድረክ ላይ መድረክ ላይ ነው የተሰራው ከዛ በፊት ደግሞ ሴትና የነገር ቱባ የሚል አንድ ጽሁፍ አለ እዚህ ባርቹ የመጀመሪያ መጽሐፊ ላይ እሱንም መጽሐፉን ባስመረቅኩበት ጊዜ ወደ ትያትር ወደ አጭር ትያትር ቀይረው ነው ነበር እና ደስ ብሎኝ ነበር በጣም ደስ የሚል ስሜት አለው ግን ችሎታ የለኝም ነው ወደ ትያትር የመቀየር ወይም ወደ ፊልም የመቀየር ክህሎቱ የለኝም እና አልሞከርሽም ማለት ክህሎቱን ለማዳበር አልሞከርኩ ምኞት ላይ ነኝ ገና እና ስትገፋፋኝ ና ብዙ ጸሀፊዎች በተለይ አሁን ጊዜ ላይ ከልብ ወለዱ አለም ይመጡና የተወሰነ ጊዜ ራሳቸውን በመደበኛ ወይም በኢመደበኛ መንገድ አስተምረው ስክሪፕቶችን ይጽፋሉ ወይም ኮላብሬት ያደረጋሉ ስክሪፕት ከሚጽፉ ሰዎች ጋር እና እኔ እንደዛ ይሰማኛል ጽሁፎችን ሳይ በጣም ሀይለኛ ፖቴንሻል ያለው ይሄ አንዳንዱ የተነገረው ካልተነገረው ያልተነገረው የሚበልጥብኝ ጊዜ አለ ፊልም ሊነግረው በቃ ብዙ ሊያስኬድ የሚችል አንዳንዴ የካራክተር ሰጀሽን ሊሆን ይችላል አንዳንዴ የፕሎት ሰጀሽን ሊሆን ይችላል እና ወንደርስ ስለማድረግ ነው ለምንድን ነው ወደ ሲኒማ አላደለ አዳብት ለማድረግ እንዴት አልሞከረችም ብዬ ምን ማን ያውቃል ኮላብሬት እናደረግ ይሆናል በጣም ነው ደስ የሚለኝ በጣም ፖለቲካል ሳይንስ ነው ወደ ነገርሽ ነው የተማርሽው እና ራሱን እንግዲህ የቻለ መንገድና እውቀትም ህይወትም ነው እሱ ከስራሽ ከድርሰትሽ ከህይወትሽ ጋር ምን ያክል ይዛመዳል ፖለቲካል ሳይንስ ትምህርትሽ አሁን ካሉ በጣም ድብን አርጎ ነው የሚዛመደው ነገሮችን ለመረዳት ይረዳል ይሄ በትንተና ደረጃ ሳይሆን ራሴ አንድን ነገር ተከሰተ ለምሳሌ የሆነ የፖለቲካ ኩነት አለ ተከሰተ ሲከሰት ያንን ነገር የምረዳበትን አግባብ ይሰጠኛል የምንማረው እንድናሰላስል አደለ እንጂ አሁን መቼ ነው የወጣ ነው ከ አምስት አመት በፊት የተመረቅንበትን ትምህርት ኤቢ ያመጣንበት ሲያመጣንበትን ትምህርት አንዱንም አናስታውሰውም ትልቁ የዩኒቨርሲቲና የዛ ጊዜ ትሩፋት የሚመስለኝ አንድን ነገር እንዴት እንደምታስብ መንገድ ማሳየት ነው ቱቦ ይቀይልስልሃል በዛ ውስጥ ፈሳለህ አስተሳሰብህን ይቀርጸዋል እንዲ ነው መሆን ያለበት የሚል ግንዛቤን መጨመር ነው የትንተናን የግንዛቤን ችሎታ መጨመር ነው እና እሱ በጣም ብዙ አይነ የከፈተልኝ ነገር አለ በተለይ የአለም አቀፍ ፖለቲካ ሁኔታ ታሪክን አሁን ያለንበትን ጊዜ ለመረዳት ጥሩ ጥሩ መረጃ መንገድ ሆኖኛል ብዬ አስባለሁ በዛ በኩል ከዛ ሲያልፍ ያ ያመጣው የስራ እድል ለስነ ጽሁፉ ግብአት የሚሆኑ ታሪኮችን እንዳገኝ አድዶኛል። በተለይ ወደፊት ለማወጣቸው መጽሀፍት እጅግ በጣም ረድቶኛል ቅድም መጀመሪያ ላይ እንደጠቀስኩት ስራዬ በሚያሳዝን ሁኔታ ህይወታቸው ከተመሳቀለ ሰዎች ጋር የሚያገናኝ ነው በዚህ ሰው ሰራሽም ወይም በተፈጥሮም ማደጋ ከቤታቸው የተፈናቀሉ የተጎዱ ሰዎችን የማገኝበት ከእነሱ ጋር የምሰራበት አጋጣሚ ስለሆነ ሰው ባላየው መልኩ ያንን የማየት እድላለኝ ሌላ አይን አለው ብዙ ጊዜ የምሰጠው ምሳሌ ምንድን ነው ስለ መፈናቀል ብዙ ይወራል እዚህ ሀገር አለም ላይ በሀገራቸው ውስጥ የተፈናቀሉ ሰዎችን ብዛ ስንመለከት ኢትዮጵያ አለምን እየመራች ነው አሁን ባለንበት ጊዜ ኢንተርናል ዲስፕሌስመንት በገዛ ሀገራቸው የተፈናቀሉ ሰዎች ማለት ነው እና ቁጥር ስትሰማ ይለመዳል ጆሮ ይለምዳል ጆሮ ሞትድ ይለምዳል ጆሮ የመፈናቀልን ቁጥር ይለምዳል ጆሮ የጅምላ ጭፍጨፋን ይለምዳል እማት ለምንደው ነገር የሰዎችን አንድ ወይ ሁለት ታሪክ መስማት ነው እና በየቀኑ ከነዛ ሰዎች ጋር ስለምገናኝ ታሪካቸውን የመስማት አጋጣሚ ያለኝ ባለፉት ሶስት አመታት እንኳን በነግረ ከቤኒሻንጉል ከዛ ደግሞ ትግራይ ከዛ ደግሞ አማራ ከዛ ኦሮሚያ ውስጥ ከዛ ደግሞ በፊት ሶማሌ ክልል ላይ አሁን ምን ያልተፈናቀለ ማናለሁ ሁሉም ቦታ ላይ ህጻናትን እናቶችን አባሮት ብዙ ሰዎችን አገኛለሁ እና መፈናቀል ምን እንደሚመስል ፊት ለፊት አግኝቸዋለሁ በቁጥር አይደለም የምሰማው ይህን አጋጣሚ የሚያገኙ ሰዎች በእኔ በእኔ የስራ ዘርፍ ውስጥ ያሉ ሰዎች ካልሆኑ በስተቀር ሁለቱንም የሚሰሩ ሰዎች ብዙ አይገኙም ወደ ስነ ጽሁፍ ማምጣት የሚችሉ ወይም ያን ታሪክ ወደ ለሰው በሚደርስ መልኩ ማድረስ የሚችሉ ሰዎች ብዙ ያንን እድል ስለማያገኙ በዛ በኩል አንድ እድል ነው የነዛን ሰዎች ህይወት ይሄ ነው መፈናቀል ማለት ይሄ ነው መራብ ማለት ይሄ ነው አባትና ተፊት ለፊት ሲገደል ማየት እንደ ህፃን ማለት ይሄ ነው የሚለውን ነገር አብረታምህ መረዳት የምችልበትን እድል ይሰጣል ና ያሁን ላይ መጠው የተማርኩት ትምህርት ወደዚህ ስለገፋኝ ነው አስጨናቂ ቢሆንም ቢያንስ ያንን ነገር ማድረግ የምችልበት እድል አለ ሌላ የሰጠኝ ነገር ምናልባትም እኔ በግሌ ላደርገው አልችለው የጉዞ እድልን ሰጥቶኛል አሁን እንግዲህ ሰሞኑን ደግሞ ጨምሯል ትላንት ጨምሯል ናፍጣና የአውሮፕላን ነዳጅ እና ነዳጅ ዋጋ በፍጹም የማይታሰብ ነገር ነው አሁን እኔ ከፍዬ ልሂድ ብል እማልሄድባቸው እንደው ሆኖልኝ ዘመድ ኖሮኝ ሰዎች ከፍለውልኝ እንተናጋ ቆያለሁ ምን ብለን ሁሌ እንደምንሄደው እንኳን ለመሄድ እንኳን ብችል የሚሄድባቸው ቦታዎች እንኳን ውስን ነው የሚሆኑትል ለምሳሌ ሁሉም ሰው አብዛኛው ሰው አሜሪካ ዘመድ ሊኖሩ ይችላል ካምቦዲያ ግን ዘመድ አይኖርህም አይደል አበሻ የለም ካምቦዲያ ግን እንደዚህ አይነት ሀገሮች የሚሄድ ል ያመጣል ካምቦዲያ ይደሻል አዎ አሁን አይነት ሀገሮች ትሄዳለህና ወይ ኢንዶኔዥያ ወይ እነዚህ ባንግላዴሽ ሰዎች ለመኖር የማይሄዱባቸው ቦታዎች ላይ የስራ አጋጣሚ የሚወስደኝ ቦታዎች አሉ እና ካምቦዲያ ለምሳሌ ካምቦዲያ ደግሞ ዝም ብሎ እንትን አደለም ዋና ከተማ አደለም ዜና ላይ ብቻ አዎ ዋና ከተማ ደግሞ አደለም የሄድኩት ገጠር ነው የሄድኩት የካምቦዲያ ገጠር ሲሄድ ጥቁር ሰው አይተው አያቁም ልጆቹ እና ቆዳይን እንዲ እንዲያደርጉ ነበረ እለቅ እንደሆነ ለማየት እና ድንቅ የሆነ ነገር ነው ምታየውበጣም ከዚህ የባሳ ይሄ ነው ከዛ ደግሞ እንደዚህ ከቦታዎቹም ርቀት እንደገና የዛ ያለመድናቸው ቦታዎች ገጠር ነው ምንሄደው ምክንያቱም የምንሄድበት ቦታ በስራ አጋጣሚኛ ብዙ ጊዜ በአደጋ የተጎዱ ሰዎችን ለማግኘት ወይም ትምህርት ለመውሰድ ስለሆነ በቱሪስት አይን አደለም የምናየው ያንን ቦታ ያ ደግሞ የራሱ የሚያመጣው ደስታ እና ስለ አፍሪካ ያለን ግንዛቤ በጣም ጨምሮታል ጉዞዎቹ ማለት ነው ትቢት ነበረች ቢን ድሮ እንደ አብዛኛው ኢትዮጵያዊ እንደ ኛማ ማን አለ ማን ይደርስብናል ከአፍሪካ የሚል አለችናለች የበላይነት መንፈስ ልክ አስገባሽ በጣም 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 እጅግ በጣም በጣም ነው ያዘንኩት በራሴ በጣም ነው ያፈርኩት አንድም የሌሎች አፍሪካ ሀገሮችን ታሪክ ማወቅ እንዳለብኝ ን ስረዳ ከዛ በኋላ ለማንበብ ሞክርም ሁለትም ምንም ያለምንም ግንዛቤ ዝም ብዬ ራሴ እንደ ኢትዮጵያዊ ወይም ደግሞ ዝም ብዬ ስቆልል እንደኖርኩኝ እና በጣም ብዙ ከነሱ ልንወስደው የምንችለው ነገር እንዳለ ያኛ እንዳለ ሆኖ ስለ አፍሪካ ያለኝን ፍቅር ጨምሮታል ምናልባት ወደ የፓን አፍሪካን ፍቅር አብዝቶልኛል ብዬ አስባለሁ እዚሁ ስራሽን ካነሳሽልኝ ቆምጨጭ ባለ ኢንቫሮንመንት ውስጥ ከሰቆቃ ሰቆቃ ጋር በተገናኘ ነው ስራሽ ያለው ከዛ ደግሞ አንቺ በሌላ ገጽታ በጣም ዝነኛ ፌስቡከር እና ደራሲና ጸሀፊ ነሽ ቦታው ሁኔታው ሰራተኞቹ የስራ ሽይወት በአጠቃላይ ሁለት ሰው እንድትሆኛ አያስገድድሽም እና እንዴት ማኔጅ ታደርገዋለሽ ነ ሁለት ሰው ነኝ ሁለት ሰው ነኝ በጣም አሪፍ ጥያቄ ነው አሁን ለምሳሌ አብሬያቸው ምሰራቸው ሰዎች ወይ ባለቅነት ስትመደብ የሆነ ቦታ ላይ ፌስቡክ ገጽን የሚያውቁ ሰዎች ይሆናሉ በብዙ አጋጣሚ በተለይ ኢትዮጵያውያን ከሆኑ ስለዚህ አንዳንድ ጊዜ ትላንትና የጻፍከውን ነገር ስለሚያውቁና እዛ ላይ ያለህን ጨዋታ ሳቅ ስላቅና ይሄ መጃጃል በለው አንዳንድ ጊዜ አይደለም ብሎ በቃ ለመሳቅ ምጽፈው ነገር ነበር እዛ ሄደ ዛሬ እንግዲህ ይህንን እንነጋገራለን ይሄ ነገር መደረግ አለበት ይህንን አድርግ ይህን አድርጊ ስትል ይጋጫሉ ሁለቱ እና አንዳንድ ጊዜ ሁለት ሰው መሆን የሚያስፈልግበት ጊዜ አለ ና ብዙዎቹ የፌስቡክ ገጽን እንደሚከተሉ ስለማቅ ያንን እንደማቅ በመግለጽ ነው መጀምረው ያቺ ህይወት ሌላ ናት እችኛ ህይወት ሌላ ናት ግን ብዙ ጊዜ የምታመጣው ራስህን በቃ በስራ ነው ስራይን በአግባቡ በመስራት ና ያኛውን ህይወቴን ከዚኛው በመለየት ነው በዛ መልኩ ነው የምጠነቀቀው ነገር በስራ አጋጣሚ ማቀውን መረጃ ለዚህኛው ባለማዋል ነው በተለይ አግባብ አለው አደለ ስራ ስንሰራ ሰዎች በሚስጥር የሚነግሩን ነገር አለ መስሪያ ቤቱ ብቻ በሚስጥር የሚይዘው ነገር አለ እነዛን ነገሮች ወደ ፌስቡክ ወይም ደግሞ ወደ ስነ ጽሁፍ ስራ አላመጣም አስገዳጅነትም አለ አለ አለው አንድ ጊዜ እንደውም ለአንድ ድርጅት በኢትዮጵያ ቢሮ የቃል አቀባይ ነበርኩኝ ለአንድ ለአራት አመት እና ሁለቱ ይጋጫል የሚል በጣም ከፍተኛ ክርክር ተነሶ ነበር ምክንያቱም እሷ ሰዎች የሚያውቋት በሆነ መልኩ ያቋታል። መንግስትን ትተቻለች እኛ ደግሞ ኢትዮጵያ ውስጥ የምንሰራ ትልቅ ድርጅት ነን እንዴት ነው ለእኛ ቃል ቀባ የምትው እና ለምሳሌ አሁን ሄጄ እዚህ መንግስትን ስተች ና ስሳደውዬ እዚ ጋር መጥቼ ከዚህ ሚኒስትር መስሪያ ቤት ጋር ባደረግ ነው ውል ይጋጫል ና ግን በተቻለ መጠን መስመሩን በመጠበቅ ሀላፊነት ለመወጣት ሞክሬ ያሉ ችግር አንድ ሁለቴ ችግር ነበር ኢንሲደንቶች ናቸው አንድ ጊዜ ትች የወጣውትም ስራ አለ በዛ ምክንያት ምክንያት ግጭት ስለሚያስነሳ ትክክል ስላልሆነ ለድርጅቱም አግባብ ስላልሆነ ድርጅቱም ፍትሀዊ መሆን አለብህ ለምትሰራብ ገንዘብ ለሚከፍልህ ለሚያምንህ ድርጅት ታማኝ መሆን አለብኝ እና የምሰራበት ቦታና ድርጅት ከኔ የግል አቋም ጋር ፌስቡክ ላይ ከማንጸባርቀ አቋም ጋር በጣም የተራራቀ ከሆነ ስራውን መተው አለብኝ ይሄን መተው አለብኝ አንድ ጊዜ ያንን ሀላፊነት የለቀኩበት ጊዜ አለ ይሄኛው ከዚህ ጋር ግጭት ስለነበረው የሆነ ጽሁፍ ጽፈች ለምሳሌ የነብስና የስጋ ጭንቀት ስጥ አቃል በዚህ ምክንያት ማለት ይህን ነገር መለጠፍ ፈልጋለሁ ወይም ፕሪንት ማድረግ ፈልጋለሁ ቲና ስራሽ ደሞ አለ እንደዚህ አይነት ውጥረት ስጥ ከቶሽ የለቀኩት ለዛ አንድ ጊዜ ልጽፈው ፈለግኩኝ ጻፍኩት ከዛ በኋላ ከአለቆቼ ጋር በጣም ጥሩ ግንኙነት ነበረኝ ነበረኝ ኢትዮጵያውያን አልነበሩም በአጋጣሚ ስለዚህ አያነቡትም እነሱ ማንበብ አይችሉም ግን ያው ሌላው ሰው ያነበዋል መሰማቱ አይቀርም አግባብም አይደለም እኔ በነበርኩበት አዎ እና እንዲህ አይነት ነገር ስለሆነ እንዲላደርግ ነው ከዚህ ቦታ ብታነሱኝ ሰው ከሚያየው ቦታ ብታነሱኝ አልኩኝ የሆነ አይነት መግባባት ላይ ደረስን ና አመለጥኩኝ ከዛ ሳት ወጪ እንደዚህ ሞገደኛ የሆነንም ነገር ስለማልጽፍ ብዙ እንደዚህ በጣም አስፈሪ ና አስቸጋሪ አጣብቂኝ ውስጥ የገባውበት ጊዜ የለም የሙሉ ጊዜ ደራሲ አደለሽም ያው እንዳወራ ነው ና ደራሲነት ደግሞ ብዙ ጊዜ የሚፈልገው ትኩረት ተመስጦ ጊዜ እና ህይወትም አለ ብዬ አስባለሁ እና ታስጌጀዋለሽ ደራሲነቱንም ታስጌጀዋለሽ ደግሞ ስራሽንም ታስጌጀዋለሽ በምንድን ነው ሚዛኑን የምታገኙ አትቸገሪም ወይ ስለሚመጋገብ ይመስለኛል እስካሁን እንዳወራ ነው አንዱ ለአንዱ ግብአት ይሆናል ብዬ ያስባለሁ ስራ የሚሰጠኝ እድል ታሪኮችን እንዳቅ ከሰዎች እንድገናኝ አዳዲስ ነገሮችን እንድማርስ ያደርገኝ ያንን ወደዚህ የመቀየር ነገር ይሆናል እንደውም ይረዳኛል በሌላ በኩል ደግሞ የስራ የጫና በጣም ከባድ ነው አሁን በተለይ ያለሁበት በዚህ ሰአት ያለሁበት ቦታ በጣም ከባድ ቦታ ላይ ነው የምሰራው በጣም ከባድ ቦታ ላይ ነው የምሰራው ማለት ይ ሀላፊነቱ ትንሽ ለትከሻ የሚከብድ ቅድም እንዳልከው ከሰቆቃጋና ጋር ና ጉዳት ጋር የተገናኘ ስለሆነ ረፍት ያስፈልገዋል ረፍት ለማግኘት ደግሞ ወደ ገጸ ባህርያት ይሄዳሉ በራሳቸው አለም የሚኖሩ ገጸ ባህርያት ጋር ሲሄድ ከዚህኛው ሰቆ ረፍት ረፍ ማለት ነው እና እንደንትን የምጠቀምበታለሁ እንደ መዝናኛ እንደ መናፈሻ የምጠቀምበት ጊዜ ያለ ና እንደዛ ነው ማስማማው ደግሞ ወደ ፌስቡክ መጣለሁ አንዴ ያስታውሳለሁ የኢትዮጵያ መሪ ሆናለሁ ብለሽ ጽፈሽ ታወቂያለሽ የመርሽን ፌስቡክ ላይ እንደዛ ብዬ የጻፍኩት ከዩኒቨርሲቲ የተመረቅኩ ጊዜ የምርቃት ፎቶችን ላይ መጽሄት ስናወጣ የምርቃት መጽሄት ላይ ከታች ይጻፍ የለ እንደዚህ ብዬ ነበረ ብዬ ነው የጻፍኩት ስለዚህ አሁንም አለ በድጌ ያው ከአዲስ አበባ ዩኒቨርሲቲ ስመረቅ የኢትዮጵያ መሪ ሆናለሁ ብዬ ጽፌ እሱን ነው አንስቼ አሁንም እሱ ነው ብለሽ ማለት ነው አዎ ነበረ በዛ ጊዜ አሁንስ አሁን ምን አስቀየረሽ ሌሎች ቦታዎች ላይ ሆኜ የተሻለ አስተዋጽኦ ማድረግ የምችልበት እድል አለ ብዬ ስለማስብ አንድ ሁለት ኔ ውሳኔ አደለም ማለት ዝም ብዬ ስለተመኘሁት የማገኘው ነገር አደለም ስለዚህ ብዙ ሂደት አለው አደለ እንግዲህ ምርጫም በለው ምንም በለው እንደ ዩኒቨርሲቲ ሆነ እንደምታልመው ዘለ ለምትገባበት ነገር አይደለም ቅድም ስለምን ስናወራ ነበረ ስለ የፖለቲካ መገበያያ አይቻለሁ እና አሁን የፖለቲካ ስልጣንን ለማግኘት ሰዎች የሚገበያዩበት ምንድን ነው ረን የለኝም እሱ ወይም እሱን መጠቀም አልፈልግም ግን እሱን ስለመቀየር አታስቢም እንዴ አንድ መንገድ ነው ትልቅ ነው ትልቅ ስራ ነው በጣም አንዳንድ ጊዜ እድሜ የሚያስተምረን ነገር ምንድን ነው ለውጥን ለማምጣት የግድ ላይ መሰቀል የለብህም እላይ ካልከውያንም ማለት ነው አሁን ባለሁበት ቦታ በተወሰነ ደረጃ በአቅሜ ባለኝ ሀላፊነት መጠን ያንድን ሰው ህይወት መቀየር ከቻልኩኝ እኔ በተወሰነ ጊዜ ውስጥ በቂ ነው ብዬ አስባለሁ አንዳንዴ መታሰርም ይመጣል በዛ አይነት ደረጃ ላይ ስትቀመጥ አይደለም እዛ ጫፍ ያለውን ነገር ትተን አጃቢዎቹን እንኳን ስንመለከት ያለውን ነገር እንመለከታለን እዛ መስመር ውስጥ የገቡ የቅርብ ጓደኞችም አሉኝ በጥቁር መስታወት መኪና የመሄድ ኘት አብሮ የሚመጣው ነገሩ ብዙ ማራኪ አይደለም እስካሁን ያየነውም ነገር ስንጓጓለት የነበረው ነገር በተለይ ከቅርብ ጊዜ ወዲህ ተንሰፍስፈን እንደው አብሬ በሆንኩ ብለን ስናስባቸው የነበር ናቸው ሰዎች ላይ ያለኝን አሁን ያለኝን አመለካከት ስመለከት እዛ ቦታ መሆን እፈልጋለሁ ወይ ብዬ ራሴ ጠይቃለሁ ትልቅ ሀላፊነት ነው እሺ ላይ ብዙ ነገር እንዲመላለስ ስላረገ ነው ግን ምን እኔ ብዙ ነገር ተበላሽቷል ብዬ ያስባሉ እዚህ ሀገር ላይ እንደ ብዙ ሰው ግን እድል ያለን ህጻናት ላይ ነው ብዬ ያስባሉ ስለዚህ ህጻናት ላይ ያተኩሮ መስራት ነው ምፈልገው የስራይም ጸባይ እሱ ነው ስሜታዊ ነገር ልንገርህ ስሜታዊ የሚያደርገኝን ነገር ልንገርህ ጦርነቱ የተጀመ ይሄ የእርስ በርስ ጦርነቱ በሰሜን ኢትዮጵያ የተጀመረ ሰሞን ተፈናቀሉ ሰዎችን ለማግኘት አንድ ቦታ ሄጅ የነበረ ቦታውን መግለጹ አስፈላጊ አደለም ሌሎች ሰዎች ከሌላ ነገር ጋር እንዲያገናኙት ስለማልፈልግ ነው ተበላሽተን ይለ ትልልቆቹን ሰዎች ወይም አዋቂዎቹን ሳገኛቸው ሲሰሙ የኖሩትን ነገር ነው ገልብጠው የሚነግሩኝ ወይም በእነሱ አግባብ እውነት ነው የሚሉትን ነበር የሚነግሩኝ እንደ መፍትሄ ስናወራ ምን ቢደረግ ይሻል ነበር ይሄ ነገር እንዲቀር ይሄ ነገር እንዳይመጣ እነዚህ ሰዎች ሁሉን ነገር ያጡ ሰዎች ናቸው ከቤታቸው የተፈናቀሉ ናቸው ከቤተሰቦቻቸው የተለያዩ ናቸው ቤተሰቦቻቸው ፊት ለፊታቸው ሲገደሉ ያዩ ናቸው በአለም ላይ ያለው ጭካኔ በሙሉ የወረደባቸው በቃ ማአት ውስጥ የሚኖሩ ሰዎች ናቸው ያም ሆኖ ግን አዋቂዎቹን በማናገርበት ጊዜ ሰማ የነበረው ነገር ሁሉ ጊዜ ቴሌቪዥን ላይ የምሰማው ወይም ደግሞ በአንድ ቡድን ውስጥ የሚንጸባረቅ ከዛ ዛኛው ጋር ስትሄድ ደግሞ ያንን የተበረዘ በቃ የራስ ያልሆነ ሰዎች በነፃነት የማያስቡበት እንደማያስቡ የሚያሳይህ ነገር ነው የሚነግሩኝ ህጻናቱን ሳናገር በዛ ጭለማ ውስጥ ተስፋ ይታያኝ ነበረ ምክንያቱም ህጻናት የሚፈልጉት መጫወት ነው እና ፊኛዎች ነበሩ መጀመሪያ የምናደርገው ነገርኛ የምሰራበት መስሪያ ቤት እንዲ አይነት ቦታ ስንሄድ ህጻናት አካባቢያቸው እንዳልተለወጠ እንዲሰማቸው የበፊት ደስታቸው የበፊት አኗኗራቸው እንደተመለሰ እንዲሰማቸው ማድረግ ነው አንደኛው ነገር ምግብ ከመስጠት ውሃ ከመስጠት በተጨማሪ ና ፊኛዎች እየሰጠን ነበር ፊኛዎቹ እንደዚህ መቱ እንዲጫወቱ ኳስ ነበረ እሱን እየሰጠን ነበር ና በጣም ተደስተው እየተጫወቱ ያለ አንድ ፊኛ ፈነዳ ዳዊት ልነግርህ አልችልም እንዴት ነፍስና ስጋቸው እንደተነጠለ እንዴት እንደደነገጡ እየሮጡ እንደዚህ በጣም እየሮጡ እንደዚህ ጉያ ስር ነው የገቡት ሁሉም ማናት አላሉም ጌት ነው የመጣችሁ አላሉም ያስታወሳቸው የሆነ አሰቃቂ ጊዜ ስላለ ነው ጥይት ሲሰሙ የነበሩ ናቸው ከጥይት ያመለጡ ልጆች ናቸው በጣም አስፈሪ ጊዜ ያሳለፉ ናቸው እና የህጻናት ንጽህና እዚህ ድረስ ነው እነሱ የሚያውቁት በቃ ፍቅርን ነው የሚፈልጉት መታቀፍን ነው የሚፈልጉት ወደዛ ህይወታቸው መመለስ ነው የሚፈልጉት እና ከዛ በኋላ ማን ላይ መስራት እንዳለብኝ ከማንጋ መሆን እንዳለብኝ የገባኝ የዛ ጊዜ ነው እና ከነሱ በታወራ እንትናይን አፍቀኛል የሚሉ ጓደኛቸውን ነው ትናይት ሄዶ ይሁን የት እንደሄደ አላቅም ልክ እንደዚህ ተኩስ ሲከፈት እየሮጥን ስንወጣ ሱ ወደዛ ሄደ ሞቶ የሆን ሆይ ብሎ ይጨነቃሉ እነዚህ የስድስት የሰባት አመት ልጆች ናቸው ትምህርት ቤታችን ሉ ትምህርት ቤታችን ባይፈርስ ደስ ይል ነበር በተመለስን ሌሊት ሌሊት ቅዠት አለባቸው ብዙዎቹ ያሳለፉት ጊዜ በጣም ስለሚያሳቅቅ የሆነ ሰው የሊጋልን ሲመጣ ይታየኛል ያለቅሳሉ በቃ እኔ መመለስ ነው የምፈልገው ቤቴ መመለስ ነው የምፈልገው እና ምንም ብትሰጣቸው ቤታቸው መመለስ ነው የሚፈልጉት እና ተረድተኛል እያልኩ ያለሁትን ነገር እና ተስፋ ያለው ህጻናቱን ከዚህ ማውጣት ላይ ነው ብዙ አለም ላይ የምናየው ነገር ምንድን ነው እኔ በጣም የሚያሳስበኝ ስለ ኢትዮጵያ አሁን ሁሉ ጊዜ ሌሊት ቁጭ አድርጎ የሚያሳድረኝ ነገር ምንድን ነው በተፈናቃይ መጠለያ ካምፕ ውስጥ የሚኖሩ ህጻናት አኗኗርን ያየ ሰው እንቅልፍ አይወስደውም ስለ ኢትዮጵያ የዋቂዎቹን ችግር መተወይ አይደለም ህጻናቱ ግን ስንመለከት ከሚያውቁት ነገር በሙሉ ተመንጭቀው ነው የወጡት ይሄ መደበኛ የምትለው በደህንነትም ይደጉ በደህንነትም ይኑሩ መደበኛ የምትለው የህይወት ሂደት የላቸውም ትምህርት አይማሩ አስፈላጊ የሆነ የጤና እንክብካቤ አያገኙም በጣም ብዙ ክትባት አልፏቸዋል እነዚህ ልጆች በአካላዊ ጤና እንኳን ምትመለከተው ማንም ሰው አይደለም ህፃን ማንም ሰው ሊያየው የማይገባውን ነገር አይተዋል የሚኖሩት በጣም ልክ ያልሆነ ህይወት ነው ድንኳን ነው የሚኖሩት ከአምሳ ሰው ጋር ነው አንድ ክፍል ውስጥ የሚያድሩት ወይም አንድ ቦታ ውስጥ የሚያድሩት ይደፈራሉ ከቤተሰባቸው ተለይተዋል ብዙ ነገር ይሰማሉ አዋቂዎች ሲያማሩ ሲሰሙ ይራባሉ እነዚህ ልጆች እንዴት ሆነው ነው ስለ ኢትዮጵያ ግድ የሚሰጣቸው ትተናቸው የለም ወይ አሳልፈን አልሰጠናቸውም ወይ ለዚህ መከራ እና ወደ ኋላ ሄደህ ብዙ የብዙ ሀገሮችን ታሪክ ስትመለከት በኋላ ላይ ወደ ወንጀለኝነት በኋላ ላይ ወደ ሽብር ቡድንነት የሚቀላቀሉ ልጆች ብዙዎቹ በቤተሰብ ፍቅር ያላደጉ አገራቸው የተወቻቸው ህብረተሰቡ የተዋቸው ቤተሰባቸውን ያጡ ልጆች ናቸው ወደዛ አይነት ህይወት የሚመሩት እና በጣም ሊያስፈራል የሚገባው ነገር እነዚህ ልጆች ሲያድጉ ምንድን ነው የሚሆኑት አንድ ነገር ካላደረግን የሚለው ነገር መሆን አለበት ብዬ አስባለሁ ስለዚህ ሁላችንም ያንን ብናስብ ደስ ይለኛል ሌላው ሌላው ነገር ትልቁ ሰው ተጣመን ያደግን በጣም ብዙ ሰዎች አሉ ብትመታን ብትመታን ማንመለስ ሰዎች በቃ አንድ ጊዜ እንደዚህ አደለ የምናየው እንዲህ እንዲህ አላይም ሌላ ነገር በቃ የእኔ ችግር ይሄ ነው የሚል ህጻናት ብቻ ነው የሚፈልጉት በቃ ህይወታቸውን ብቻ ነው የሚፈልጉት ቂጣቸውን በልተው ትምህርት ቤታቸው ሄደው ድንጋይ ላይ ተቀምጠው የሚማሩ ልጆች ናቸው ቤታቸው የሚናፍቃቸው ትልቅ ነገር ስለነበራቸው አይደለም ብዙ ነገር ስለነበራቸው አይደለም የሀብታም ልጅ ስለሆኑ አይደለም ስጋ በልተው ማያውቁ በጣም ብዙ አሉ እዛ ውስጥ በህይወታቸው የሚፈልጉት ያንን አይደለም የሚፈልጉት ግድ ያለው ሰው እንዳለ አገር እንዳላቸው እንዲሰማቸው ነው በጣም እሱ ላይ መስራት ነው የምፈልገው ከዚህ በኋላ እንዴት አድርጌ ነው ምሰራው ከስራ ውጭ ከሚያስ ከሚያስከፍለው ስራ ውጭ ምና የሚለውን ራሴ እያሰብኩ ነው ግን ታሪካቸውን መናገርም አንድ ነገር ይመስለኛል ምክንያቱም አንሰማም ይሄን ያህል ሰው ተፈናቀለ ነው እንጂ የምትባለው ስለየሆነ ስላለው ነገር አንሰማም ኢትዮጵያ ህዝብ ደግ ነው ምግብ ይልካል እርዳታ ይልካል ካለው ላይ ከማረቡ እየፈታች የምትልክናት አለችን ተፈናቀለ ሲባል ሰው ሮጦ ብዙ ነገር ያደርጋል ይሄ የማይታየው መታከም ያለበት የደረሰባቸው ችግር ግን ከሁሉም ነገር በላይ የሚያስፈራኝ እሱ ነው እንግዲህ ከፌስቡክ ርቀሻል እንዳወራ ነው እና ያን አሁን ያነሳሽልኝም ልጆች ላይ መስራት ያልሽው ነገር አለ እና በቀጥሎ በምን ስራ ልንጠብቅ እንችላለን ፋቂ ባሪቾ እና የፌስቡክ በርካታ ጽሁፎች አሉ እና አሁን ቀጥሎ በምን ስራ ልንጠብቅሽ እንችላለን ጽሁፎች አሉኝ የጻፍኳቸው ብዙዎቹ በድቅድቅ ጨለማ ውስጦኝ ስለ አሁን ያልኩት አይነት ታሪኮች ስለሆኑ ዳርክ ናቸው በጣም ምክንያቱም የማየው ነው ለማን ማሳይቻቸው ማላቃቸው ብዙ ታሪኮች አሉ እነሱም የወጡበትን ጊዜ አላውቅም አሁን ማውጣቱ ኢትዮጵያን አይረዳን ብዬ ስለማስብ ወይም አንባቢዎቼን አይረዳን ብዬ ስለማስብ ከዛ ባለፈ ግን ይሄ መደበኛ የሆነው ህይወት ይቀጥል የለም ሰዎች አሁንም ሰርግ ይደግሳሉ እኳ አደለ ሰሞኑ ጾም ሲፈታ ሰርግ ይኖራል ከዩኒቨርሲቲ እየተመረቁ ነው ወጣቶች ሰው ይወልዳል ቋማሪያ ረችች ችትላለ ሄደ ህይወት ይቀጥላል በቀይ ሽብርም ጊዜ ቀጥሏል ከዛ ባና በነበረው ሰቆ ቀጥሏል አሁንም ቀጥሏል አይደለም ስለዚህ ያም ታሪክ መጻፍ አለበት ብዬ አስባለሁ እና ይሄ አዙሪቱ እንዳለ ሆኖ እነዛንም ታሪኮች እየጻፍኩኝ ነው ልንፋታ ነው የሚል አንድ ነገር እየሞከርኩ ነው እስቲ እናያለን እሱን አስብ ነበረ የመጀመሪያው ረጅም ልብ ወለድ ይችል ልናነብን ችል ይሆን እያልኩ ወደ መጨረሻው ጥያቄ ይመጥቻለሁ ፌስቡክ ፌስቡክ ጽሁፎች መካከል አንዴ በእርግጠኝነት የምናገረው ኢትዮጵያን ያለ አያፍርም ብለሽ ጽፈሻል እና ይሄ ብዙ ጊዜ ያለፈው ነገር ነው ዛሬ ላይ ቁጭ ብለን የጻፍ ራሱ ሬቶሪክ ነው ወይስ የምርሽን ነው ከዛ ደግሞ ዛሬ ላይ ቁጭ ብለን ምንድን ነው እዚህ ጽሁፍሽ ላይ ያለሽ ሀሳብ ቅድም ብይህ ነበር ከሳምንቱ ሰባት ቀናት አራቱን ተስፋ ቆርጣለሁ ብዬ ነበር ሶስቱን ይወክላል ኢትዮጵያ ላይ የሚለው በጻፍኩበት ጊዜ የማይነቃነቅ ጽኑ እምነት ነበረኝ ለህዝባችን አንድነት ህዝባችን ይህን ጊዜ እንደሚያልፍ የምናጠፋው ሰዎች ከጥፋታችን እንደምንመለስ የሚበልጠውን ነገር እንደምናይ ሙሉ እምነት ነበረኝ አሁን ባለንበት ጊዜ በጣም እፈራለሁ እጅግ በጣም እፈራለሁ አራቱን ቀን ስፈራ ስተባ ነው የምውለው። ያ የሆነበት የራሱ ምክንያት አለ ብዙ ነገር ማውራት ይቻላል ምክንያቱም በፊት ይመስለኝ የነበረው ይህን ጽሁፍ በጻፍኩበት ጊዜ አንሶን ነው እንጂ እናስተካክለዋለን የሚል የዋህነት በለው ነበረብኝ አሁን የአቅም ችግር አይመስለኝም። ይህን ነገር የመፍታት አቅም አለ ብዬ አስባለሁ ፍላጎት የለም ብዬ አስባለሁ ያ ነው ትንሽ እምነቴን የሚነቀንቀው ያም ሆኖ ግን ኢትዮጵያ ብዙ እምነት ያጡባት ልጆች ኖሯትም አልፋለች ብዙ ፈተና ምጥ ይበዛባታል ይቻ ሀገር አደለም የዲሞክራሲ ሾተ ላይ ያለባት ሎ ነበር ጸጋ አደለ ሆነ ስንል ሊወለድ ነው ጤናማ ልጅ ጤናማ የዲሞክራሲ ልጅ ልናገኝ ነው ብለን ስንዋትት ስንደሰት እንደነበር ነው ሁላችንም እኔ በጣም ደስተኛ ነበርኩኝ የዛሬ አራት አመት ሾተ ላይ ይገጥማታል ያም ሆኖ ግን አልፈው ያንን ጊዜ ስለዚህ ጥያቄ ህን ለመመለስ ኢትዮጵያን ያለ ማንም መቼ ማያፍርም ብያ ስባለው ምክንያቱም አሁንም በዚህ ጭለማ ውስጥ እንኳን ሆነ እንዴ ምንድን ነው ማስበው እኔ ጎራ ይዞ ጎራና ጥግ ወይም ደግሞ ወገኝተኝነት ይዞ የሚከራከር ሰው ያፍራል ያስባሉ የሆነ ሰዓት ላይ ያ ጊዜ ይመጣል መቼ እንደሚመጣ አላቅም ጨለማው መጪ እንደሚገፈፍ አላቅም ያ ጊዜ ግን ይመጣል ወይኔ ምን ሆኜ ነው ለዚህ ቡድን ኢትዮጵያን አሳልፍ የሰጥቼ ለዚህ ቡድን ወገቤን ይዤ ስከራከር የነበረው ብሎ የሚያፈር ብዙ ሰው የሚመጣ ይመስለኛል ይመጣል ያ ጊዜ ስንቶቻችን ያንን ጊዜ ማየት እድል ይኖረናል አላውቅ ስንቶቻችን መሞት ይኖርብናል ያንን ጊዜ ለማየት አላቅም ስንት መስዋዕትነት መክፈል አለብን ስንት ሰው ማለቅ አለበት ስንት ምስቅልቅል መፈጠር አለበት ስንት ህዝብ መፈናቀል አለበት ስንት ህጻናት ቅድም እንዳልኩት በስቃይ ውስጥ ማለፍ አለባቸው አላውቅም ቢያጥር ደስ ይለኛል ስቃዩ ቢቆም ደስ ይለኛል ነገር ግን ኢትዮጵያን ያለ እንደማያፍር ምንም ጥርጣሬ የለኝም ፈተናችን ግን በስቷል እውነት ነው በጣም አመሰግናለሁ ይ ህይወት ምሻው የፍቅፋቂና ባሪቾ መድሎች ደራሲ እንዲሁም በተለይ በፌስቡክ በደንብ የምናቅሽ ወዳጃችን ደራሲና የወግ ጸሀፊዎች ከዛ ደግሞ እኔ ብዙ የማላቀው ወይም ሌት የማላርገው ስራዎች ሰው ለቆይታችን በጣም አመሰግናለሁ እግዚአብሔር ያክብርልኝ ደጋግመ እንደምንገናኝ ተስፋ አደርጋለሁ የቀጣዩ የረጅም ልብ ወለድ ድርሰትሽንም ደግሞ በሚወጣ ቀን እንደምንገናኝ ተስፋ አደርጋለሁ በጣም ነው ማመሰግነ ላስታውሰ ፊልም ጽሁፎችን ወደ ፊልም በመቀየር ለማገዝ ሀሳብ ጉዳይ እንዳትዘነጋእንደምትሰጠኝ እንዳትዘነጋ ቃል ላስገባ ፈልጋለበደስታ በጣም ነው ደስ የሚለኛ ቢሆንልን በአንዱ ሁለት ሙከራ እንኳን ቢያንስ ብናየው እጅግ በጣም ደስ ይለኛል ህልሜ ስለሆነ ታንኪዩ ታንኪዩ